እስከዛሬ ተነበራችሁ ብላ ወላጆቿን በመትጠይቀው የ15 አመት ታዳጊ ወጣት ምክንያት ባሳዳጊዎቿና በወላጆቿ መካከል ልዩነት ተፈጥሯል። ወላጅናትና አባት ልጃችንን ተነጠቀን ሲሉ አሳዳጊዎቿ ደግሞ የ6 ወረጻን ዋጋ ከፍለን አሳድገናል ምን አጠፋን ይላሉ። ለመሆኑ በዚህ ታዳጊ ወጣት ምክንያት በወላጆቿና ባሳዳጊዎቿ መካከል እንዴት ልዩነት ሊፈጠር ቻለ? እስከ 11 ሰዓት ድረስ ሙሉ ታሪኩን አስደምጣችኋለሁ። በስራ ቦታ በመዝናኛ በመንገድ ላይ ሆናችሁ የእርቅማ እድን የቤተሰብ ታሪክ ፕሮግራም ለምታደምጡ በሙሉ ሰላም ይብዛላችሁ። እዚህ ስቱዲዮ ወላጅ የዚች የ15 አመት ታዳጊ ወጣት ወላጅ እናት የሆኑ እናትና አባት የሆኑ እዚህ ስቱዲዮ ጋብዣለሁ። እንደዚሁም አሳዳጊ እናትና አባት ሆኖ እቺን ታዳጊ ወጣት በማሳደግ ላይ ያሉትንም እናትና አባት እዚህ ስቱዲዮ ጋብዣለሁ ማለት ነው። በአጠቃላይ አራት ነው እዚህ ስቱዲዮ አራት እንግዶች ነው የሚኖሩኝ። በቅድሚያ እንኳን በሰላም መጣችሁ። እንኳን በሰላም ቆየክ። እንደምናችሁ? ሰላም ነው። ሰላም ነው። እንዴ እንግዲህ ለአድማጮቻችን ቀደም ብለን እንግዲህ ዛሬ የምናቀርበውን ታሪክ ሬዲዮ ፕሮግራሙ መሰረታዊ ሐሳቡ ምን እንደሆነ ለአድማጮቻችን አስተላልፈናል። ዛሬ እዚህ ስቱዲዮ እንድንገኝ እርቅማ እድሜን ጉዳይ በተደጋጋሚ ቢሮ ካንቺም ጋር አንቺ ይያልኩ ነው ማለት ነው። ችግር የለም። ከባለቤትሽም ጋር በተደጋጋሚ ቢሮ ቁጭ ብለን አውርተናል። በዚህ ጉዳይ ልጅ ወልዳችኋል። በዚህች ልጅ ምክንያት ነው እንግዲህ ችግሩ የተከሰተው። ይሄንን ያወራን ችግሩንም ለመፍታት አሳዳጊዎቿንም እንደዚሁ አግኝተናል። እቺን ልጅ ያሳደጓት የሚገኙ እናትና አባትንም እንደዚሁ አግኝተን እነሱንም ቤታቸው ቁጭ ብለን አውርተን ተነጋግረን ችግሩ የቱ ጋር ነው የተፈጠረው? የቱ ጋር ነው የተላለፋችሁት? ይሄንን ችግር ለመፍታት የሚመለከታቸውንም እንደዚሁ ከዚህ ጉዳይ ጋር ተያያዥነት ያላቸው የሚመለከታቸውንም አካላት እንደዚሁ በስልክ እናስገባለን ፊት ለፊት እንድናወራ። ችግሩ የት እንደተፈጠረ እንዴት ሊከሰት እንደቻለ ነው ምን እንነጋገረው። ዛሬ እንግዲህ በዚሁ ሐሳብ ዙሪያ ነው የምናወራው። እንኳን በደህና መጣችሁ ያልኩትም ለዛ ነው። ኦኬ እንኳን በሰላም ቆየህን። ባለትዳር ናችሁ? አዎ። አሁን በትዳር ነው ያላችሁት? አዎ። እስኪ መቼ ነው እቺ ልጅ የተወለደችው? እንዴት እንደተወለደች አንዳንድ ነገሮችን ማውራት እንችላለን ወደ ኋላ መለስ ብለን? ኦኬ። ይሄን እድል በመስጠታችሁ በጣም ከልብ አመሰግናለሁኝ። ለተበብራችሁ ለሁሉ ነገር እጅግ በጣም ሁኝ አመሰግናለሁኝ። ይሄ ነገር መጥቼ ወደ እናንተም ለመድረስ የሚቻልኩበት ምክንያት በቃ ታመምኩኝ አልቻልኩም። ያኔ ከመጠን በላይ ሆነብኝ። ሁኔታዎቹን ጠቅላላ ለማለት ፈልጌ ነው። ልጅቷ የተወለደችውና የተረገዘችው ዱባይ ውስጥ ነው። ከባለቤቴም ጋር የተገናኘ ነው ዱባይ ውስጥ ነው። ስንጋባም 2001 ላይ ነው የተጋባ ነው። በዛን ሰዓት ላይ አመት ከምናም 2001 ማለት በፈረንጅ ነው። እሺ። እና ያው እዛ ተጋባን ዱባይ ውስጥ የተጋባ ነው። ኦሬዲ ልጅቷ 8 ወር ከ15 ቀን ሲሆን ነው ወደ ኢትዮጵያ መጣው። ወዳጅ እስከነር እርግዝና ላይ ያለው ማለት ነው። አርግዣት የ8 ወር እርግዝና 15 ቀን ሆኜ መጣሁኝ ኢትዮጵያ ውስጥ። መጣሁኝ ያው እሱም ተከራየልኝ ቤት እሱዛ ነበረ በወቅቱ። እሱም እየላከልኝ ሁሉ ነገር እያደረገልኝ ልጅቷ ልትወለድ አካባቢ ላይ 15 ቀን ሲቀራት መጣ። ያው እዚህ ተወለደች ልጅቷ ማለት ነው። ተወለደች። የሱን ቤተሰብ ጋር ሄደን አራሱኝ ሁሉ ነገር አደረገን። በዚህን ሰዓት ላይ ቤተሰብ አያውቁም፣ የኔ ቤተሰቦች አያውቁም ነበረ። ለምንድነው? በቃ ያን ብዙ ችግሮችም ስለነበረብኝ ያው እሱን ተከራይ ማያውቁት ማለት። አንቺ ከባለቤትሽ ጋር የተገናኘሽው ዱባይ ውስጥ ነው። ስለዚህ እርግዝናውም እዛው ነው። የ8 ወር ነፍሰ ጡር ሆነሽ ወደ ኢትዮጵያ መጣሽ። ያንቺ ቤተሰቦች አያውቁም? ባለቤትሽ ቤት ተከራየልሽና እሱ መጣ? አዎ ቤተሰቦቹም መጡ። ዋራሶኝ ወለድኳት ልጅቷን ተከራየሽበት ቤት ወለድሽ? አዎ። እሱ ማን ያው እዛው አካባቢ ነው የተከራየሁበት ቤት። ያው ጤና ጣቢያ ነው ወለድኳት። አልহামዱሊላ ያኔ ብዙም አልተቸገርኩም። ልጅቷም ያኔ ስትወጣ በምትሰዓት ላይ ጤና ጣቢያ ነው ወለድኳት። ወደ 10 ሰዓት ከሌሊቱ ጀመረኝ ምጥ። ያኔ 8 ሰዓት ተኩል ላይ ጨረስኳት። ቅድም ያሳየሽኝ ወረቀት ነው ማስረጃ ብለ? አዎ የወለድኩባትን ጤና ጣቢያው ከዛ ነው ያወጣሁት ማለት ነው። ወዲያው ነው የሰጡኝ። እሺ። እና ልጅቷ እንደዛ ያለች ያው ቤተሰቦቹም ጋር ሄደን ጅማ ሄደን ያኔ ብዙ ነገር ያኔ ቤተሰብ በጣም ያቃታል ያኔ ልጅቷ ማለት ስለላለውኝ ህፃኗ የእሱ ቤተሰቦች ጅማ ድረስ ሄደናል። ያን ገብተዋል። እና ይሄ ሁሉ ነገር እያለ በዚህ መካከል ላይ እሱ ተነስቶ እሱ የሁለታችንም ፓስፖርት በእኔ ፓስፖርት ላይ የእሷን ፎቶ አወጣ። እኔ ፓስፖርት ላይ መጥቶ ይዞን እንዲሄድ ማለት ነው። እንደ አጋጣሚ ይሄ ፓስፖርቱን ሁሉ ነገር ይዞ ሄደ። ሳይሳካለት ቀረ እዛ እንደ አጋጣሚ ሆኖ ማለት ነው።
ስጡለኝ ከሄደ በኋላ ስጡለኝ ሄደ የነገ ሳይሳካለት ቀረ በቃ ያ በስልክ ምን እናወራለን ምንም እንላለ እዛ እየተከራየውበት ቤት ማለት ነው ምን ነው ያልተሳካው አንቺና ልጅሽን ለመውሰድ ወደ ዱባይ ለመውሰድ እሱ ያልተሳካው እሱን ያልተሳካለት እዛ ያን ቪዛ ለማውጣት ምን ለማለት ብዙ ጥረት አደረገ በቃ አልተሳካልኝም እና ምን ይሻላል ስለኝ ጊዜ በቃ ምንም ችግር የለም ምንም ችግር የለም እኔ ማዘርን አስጠራትና እናቴ አዲስ አበባ ስላለች አንተ እናት ወደ ክፍለ ሀገር ናቸው ወደዛ ስለሆን ወደ ጅማ ከመልካት እዚ እናቴ አለች እናቴን አስጠራትና ጓደኞቿም አሉ አስጠራቸውና አንተ ላይ ይሄው እናቴ ብዬ አሳድግልኝ ብዬ ሰጣታለሁ አንተ ብቻ ቪዛውን ጀምርልኝና እንወጣለን ብዬ ጨረስኩ ማለት ነው እኔ ተነስቼ ቪዛው መጣልኝ እንደዛሬው እንደ ጧቱ ማታ ነበረራ ላደርግ ማለት ነው እናቴንም የእናቴ ሶስት ጓደኞች አሏት እነሱን ጠርቼ እናቴ አማና ልጄ አንቺ ጋር ተሆን ብዬ ሰጠኋት እኔ ማታውንም በረራ አደረኩኝ እሺ ያው ጥያቄዎች ሲፈጠሩ እንግዲህ መጠየቅ አለብኝ ኦኬ ያው ከባለቤትሽ ጋር እርጉዝ ሆነሽ ነው እዚህ ነፍሰ ጡር ሆነሽ ነው የመጣሽው ወለደሽ 8 ወር ነፍሰ ጡር ነበርሽ ኢትዮጵያ ውስጥ ነው የተወለደችው ልጅሽ ከተወለደች በኋላ ባለቤትሽ ወደ ዱባይ አንቺንም ልጅሽንም ይዞ ለመሄድ አስቦ ነበር አልተሳካም ፓስፖርት ላይ ነበረች እንደውም ሁሉ ነገር የሷ ፎቶ እንደውም ፓስፖርት ላይ ሁሉ ነበር ስለዚህ እሱ ካልተሳካ አንቺም ሄድሽ ወደ ዱባይ ስትሄጂ ግን እቺን ህፃን ልጅ ለእናቴ ወይንም ለሷ አያተው የሚሆኑት ማለት ነው ለሳቸው ነው እየሰጠውት ነው ይያልሽኛል አዎ የምን ያህል ህፃን ልጅ ምን ያህል ነበር እድሜዋ እድሜው አመት ከ8 ወር አመት ከ6 ወር አመት ከ8 ወር የአመት ከ8 ወር ህፃን ልጅ ነው ለእናቴ የሰጠውት ያው ፎቶዋም አለኝ ማስረጃዎችም አሉ ምን ያህል እድሜው ላይ እንደነበረች የክራይ ቤት ሆኜ ነው እንደውም ከክር ከባለ ክራይ ጋር ሴትዮዋ ጋር ሆኜ ፎቶ ተነስተችበት ፎቶ አለ ያው ማስረጃ አለኝ እኔ ገብቷል ያው እነኚ ናቸው ሴትዮዋ የተከራየውባቸው ሴትዮ እቺ ናት ልጄ ማለት ነው ያው ያየሁኝ እሺ ጥሩ እሺ የአመት አመት ከ8 ወር ስለዚህ ወልደሽ አንቺ አመት ከ8 ወር እዚህ ነበርኩኝ አዎ ቆይ እንሳለረስም እሺ ለሊያም ነው አመት ከ8 ወር እዚህ ነበረች ማለት ነው እኔ እዚህ ነበርኩኝ እሱን ጥሎኝ ሄደ እንደነገርኩ አልተሳካለንም ገብቷል እኔ ጥዬ ሄድኩኝ በእናቴ ማለት ነው እሺ አሁን ከሷ ጋር ያለችው እናቴ ናት ያየው ነው አዎ ገብቷል በዚህ እድሜ ነው ጥያት ሄድኩት ማለት ነው ጥሩ ከዛ በኋላ ምን እንደ ተፈጠረው ታዲያ ከዛ በኋላ ምን ተፈጠረ እኔ ጥያት ሲሄድ እናቴ ያን እኔ ደውላለሁ ያን ስደውል ጊዜ እቤት ስልክ የለም እኛ ጋር ሞባይልም የለም የቤት ስልክም የለም እኛ ጋር ማለት ማለት እቤት እናቴ ጋር እሺ ስልክ የለም የቤት ስልክ በጎረቤት ስልክ ነበር መጣቀመው እሺ ያ የጎረቤት ስልክ እደውላለሁኝ በመደውልበት ሰዓት ላይ ማዘርን አቅርቡልኝ በመሳለ ላይ ማዘር የለችም እባላለሁ እሺ ስባል ጊዜ እንዴት ሄደች ስልክ ጊዜ አይ ለክሶ ዘመድ ለክሶ ወጥቶባት ሄዳለች እባላለሁ ሲባለኝ ጊዜ እንዴ ልጅቷንስ በማን ጥላ ስለ ጊዜ አይ ሞግዚታለች እህትሽም አለች ማን ይሄንን የሚልሽ ላንቺ ላንቺ ይሄንን የሚነግርሽ ማን ጎረቤቷ ሴትዮዋ ማለት ነው ከዛ በዛን ሳል እንደዛ ያይ ስታናገረኝ ጊዜ ከዚች ካሳዳጊዋ ከጅጌ ጋራ እኔ ውለቷን አረሳላትም እሺ ከሷ ጋራ ውጪ ነበረች እንዳጋጣሚ ትመጣና እንዴ አዳነሽናት እንዴ ብላ ታናገረኛለች ስትለኝ ጊዜ አው ብዬ አናገርኳት በዛን ሰዓት ላይ ያን ብዙም እሷ ጋር አልደውልም ነበር ያን የሆነ እንትን ነበረን በሁለታችን ላይ ማለት ነው እና አልደውልም ነበር እንዴ ምናምን ስትለኝ ጊዜ እንዴ አሊያ እኮ እኔ ጋር ናት ያለችው ጥሩ እሺ ልጅቷ እኮ እኔ ጋር ነው ያለችው ትለኛለች ተኝታለች ስትለኝ ጊዜ አይ እሺ በቃ ጥሩ ነው እኔ ለጊዜ መሰለኝ በቃ ማዘር እስከምትመጣ ድረስ እሷ ጋር የሆነች ነበር የመሰለኝ እና ያው እንትን ድስክትል ማለት ነው ለጊዜያዊ መሰለኝ እንጂ እንደዚህ እስከመጨረሻል ስንትን ትላልሽ ብዬ የሚለው ነገር ያን ነበርኝ ገብቷል አይደል ስለዚህ አንቺ ጥያቄ አለኝ አንቺ ወደ ዱባይ ሄድኩኝ ብለሽኛል ከዛ ተመለሰሽ ስልክ ደወልኩኝ ስልክ ደወዬ ልጄን አጣሁኝ ነው ያልሽ ያለሽው አዎ ስልክ ደውለሽ ነው ልጅሽን ያጣሽው ልጄ ያል ጊዜ በኋላ ነው ስልክ ደወልሽ ወደ ኢትዮጵያ ልጅሽን ፍለጋ ያኔ እደውላለሁኝ ያኔ በየጊዜው እደውላለሁ ገና ልጅ ናት ህፃንም ስለሆነች እደውላለሁ በየጊዜው እደውላለሁ በመደውልበት ሰዓት ላይ እንዴት ነው አሁን ማዘርም ሄደም
አሁን እሷም ሄደ ያልጠየቀችው ምንድነው በቃ ቤተሰብ ነን ገብቷል አንድ ላይ ነው መንበላው አንድ ላይ ነው መንጠጣው በጣም በቃ ፋሚሊ ሆነናል ገብቷል እኔም በመጣው ሰዓት ላይ እሷ ጋር ነው አዳሪን ብትል መበላው ምግብን ብትል እንደ ቤተሰብ ጋር ነው ትዝም አይለኝም ገብቷል በቃ ቤተሰብ ነን ያኔ ማዘርም ቢሆን በዚህ ነገር ነው ገብቷል ቤተሰብ በማለት ነው እሷም ቸል ያለችው ገብቷል ቤተሰብ ነን አንድ ለን በማለት ነው ይሄ ነገር የተከሰተው እና ያኔ እኔ ቆየሁኝ በዚህን ሰዓት ላይ በሶስት አመት ምናምን መጣው ተመልሼ ስመጣ አሁንም እነሱ ጋር ናት በቃ እነሱም ቤተሰብ ናቸው ያኔ አንድ ሆነን ገብቷል አንድ አካል ሆነን ይሄ ነገር ይፈጠራል ለወደፊቱ የሚለው ነገር ጭንቅላቴ ውስጥ አንነበረም ስለዚህ አንቺ ከ3 አመት በኋላ ወደ ኢትዮጵያ ተመለሰሽ መጣሽ የመጣሁት ከ3 አመት በኋላ ወደ ኢትዮጵያ ተመለሰሽ ስትመጪ ልጅሽ ማለት ወልጃት አመት ከ6 ወር ሲሆናት ሄድኩኝ ያልሻት ልጅሽ አያቷ ጋር ሳይሆን ያገኘሻት ጎረቤት ነው ያገኘሽ ጎረቤት ነው ያገኘሽ ጎረቤት ነው ያገኘሽ ስለዚህ በመካከላችሁ ጥሩ ተግባቦት ስላለ ጥሩ ግንኙነት ስላለ ይሄ ጥያቄ አልተነሳም ለምን እንደዚህ ሆነ ብለሽ እንዴት አልጠየቅሽም በቃ በዛን ሰዓት ያልጠየቅኩበት ምክንያት እሷም ቢሆን ይዛት ትመጣለች ቤት ልጅቷም እኛ ጋር ቤት ማዘርጋ ትገባለች ትበላለች ትጠጣለች ገብቷል ያኔ የአምስት ነው ስንት የ10 ደቂቃዎች ያኔ አምስት ደቂቃ ያኔ ቤት እንድና እንዴ ነው በቃ ጎረቤት ማለት ይችላል የኛም ቤት ተላልፎ ነው ወደ እነሱ ከሚገባ ማለት ይችላል ገብቷል ያ ስለሆነ አንድ ላይ ነን ያለ ነው ቤተሰብ ነን ስለዚህ እኔ በመመላለስበት ሰዓት ላይ ያኔ ይዘዋታል ጥሩ ሁኔታ ነው ያለው እኔም እሷ ጋር እንበላት እሷም ማለት ለኔ እናቴም ለልጄ ብቻ አይደለችም አንነበረችም ገባ ለኔም ጭምር ነበረች እናት ማረፊያዬ ነበረች አዎ ጥሩ እሺ ገብቷል በጣም ጥሩ እንትን ያለን አቅራቦት ነው ያለን በጣም ጥሩ እንትን ያለን እና ዛሬ እዚች ጋራ እቺ ነገር ይሆናል ብዬ አላሰብኩትም ገብቷል በዚያ ጋጠም ነው ይዛ የተውኳት ምን ተስማማችሁ ምን ተነጋገራችሁ አሁን አያትሽ አሉ ያንቺ እናት አሉ ይቅርታ ልጅሽ ነው አያትሽ የሚሆነው አይደል ያንቺ እናት አሉ ትተሽ ሜድሽው እንደ ነገርሽኝ ከሆነ እናቴ ጋር ነው ትቼ ሄድኩት ጄን ነው ያልሽኝ አዎ እናትሽ ጋር ጥለሽ ሄደሽ ከሶስት አመት በኋላ ተመልሰሽ ስትመጪ ልጅሽ እናትሽ ጋር ሳትሆን ያለችው ጎረቤት ነው ያለችው አሁን በምን ተስማማችሁ ምን ተነጋገራችሁ እንዴት እዚህ ትሁን ጎረቤት ትሁን ብለሽ እንዴት ነው አምነሽ ጥለሽ ሄድሽው እንዴት ማለት ምን ተስማምታችሁ ምን ተነጋግራችሁ ነው ጥሩ ተግባቦት አለን ስላልሽ ነው ጥሩ ግንኙነት አለን ስላልሽ ነው በሰዓቱ ያወራችሁት ነገር ምንድነው ስምምነታችሁ ምንድነው ምንም አይነት ስምምነት የለንም እሷ ከመጀመሪያም ስትወስዳት ማዘር በሌለችበት ነው እናቴ በሌለችበት ነው አልኩ እንደዛክሶ ምናምን ደርሳታል ግቢ የተዘጋ ነው ማዘር ሁሉ ነገር አስተካክላለች ወተቱን ሁሉ ነገር አስተላለች ሞዚትና እህቴ ስላለች ግቢው ዘግታባት ነው ሄደችው በምን አወቅሽ እንን አንቺ እናቴ ነግራኝ ገብቷል እናቴ ነግራኝ አልኳት እንደዛ ብላ ስትወስዳት ሞግዚቷ ማለች ከፍታ ወሰደች እንዴ እቺማ የሷ ልጅ አይደለችም እንዴ ቆስኪ ፀሐይ ላሙቃት ብላ ነው ገፍታ ወሰደቻት እሺ ገብቷል ምንም አይነስም በሰዓቱ አንነበረችም ለክሱ ይወጣባታል ብያለሁ ዘመድ ነው የሚሞተው ብያለሁ እና ብዙን ጊዜ ትቆያለች ወርም ሁለት ወርም ትቆያለች እኮ ሲመለሱ ከዛ ከለክሱ ሲመለሱ ባደረ የተረከቧት ልጅ ጎረቤት ስትሆን ለምንድን ነው ያልጠየቁት እሳቸው አንቺ ከ3 አመት በኋላ እስክትመጪ ድረስ ለምን ይሄ ጉዳይ ተጠበቀ ማለት እናትሽ ያንቺ እናት ፍቃደኛ ካልሆኑ ለመስጠት ፍቃደኛ ካልሆኑና ፈቅደው ካልሰጡ ለምንድን ነው ተመልሰው ከለክሶ ተመልሰው ሲመጡ ለምንድን ነው ልጃቸውን ያልጠየቁት ማለት ያንቺ ልጅ ለምንድን ነው ያልጠየቁት በቃ ይሄኛው ትመለሳለች እሷ ማለት ቤተሰብ ናት ለሴትዮ ማለት ነው ሴትዮ ማለት ቤተሰብ ናት ገብቷል ቤተሰብ በማለት ነው ማተም ዝም ያለቻት በቃ እኔም እየመጣሁኝ እሷ ጋር ነው ማርፈው ገባ መበላ መጣጣ ሁሉ ነገር ማድረግ እሷል አዳሪ ሁሉ እሷ ጋር እኔ ቤት ዝም አይለኝም ነበር ገብቷል የዚህን ያህል አቅራቦት ቤተሰብ በቃ ምንም ነገር ማትለየው ቤተሰብ ናት ማዘርም ያን በማለት ነው ጸጥ ያለችው ጥሩ እሺ ባለቤቷ አጠገብ ያለ አሁን እኛ ምን ፈልገው ትክክለኛው እውነቱ ችግሩ መፍታት ነው እርቅማድ እዚህ ጉዳይ ላይ ሲገባ ትክክለኛው ነገር የተፈጠረው ነገር ምንድነው ችግሩ ምንድነው የሚለው ነገር መፍታት ነው እናንተ ጎረቤታሞች ናችሁ በመካከላችሁ ያለው ርቀት በጣም ጠባብ ነው በጣም ትንሽ ነው ከዛሬ 10 አመት በፊት ወይንም አንቺ በምትነግሪኝ አሁን እቺ የተወለደችው ልጅ 15 አመቷ ነው ያኔ በጣም ጥሩ ተግባቦት ነበራችሁ እንደ ቤተሰብ ነበር ምን ኖሮ ያልሽኛል እና ይሄ ከሆነ ትላንትና ናስተውሰን ትክክለኛው ነገር ማወቅ ፈልገን ነው እንዴት ነው ስምምነታችሁ ምን አይነት ነገር ነበራችሁ በመካከላችሁ ዛሬ ላይ ይሄ ጥያቄ እንዴት ሊነሳቻለ የሚለው ነገር አድማጮችን በደንብ እንዲያውቁት እንዲገነዘቡት ስለፈለኩኝ ነው ምናልባት ባለቤቷ አጠገብ ያለ ምትጨምረው ነገር ካለ ታንክ ዩ በጣም ነው ሰከነው እና
እድል ሰጣችሁን በዚህ እድል ላይ ለመካፈል አበቃችሁን በጣም ነው ማመሰግነው። ያው ጉዳዩ ያው እንደተባለው ነው ልጅታ ያው እንዳለችው አመት ከስምንት ወር አካባቢ ላይ እንደተባለው እሷንም ጆንም ጄ ለማውሳት ነበር የሄድኩት። ሲሄድ ጉዳዩ ስለተሳካ መቃን ይመጣለው አለች ስትለኝ ልጅቷሳ ወይ አንደኛው በሰቦቼ ጋር ሊሆኑ ይችላሉ ወይ አንደኛው ደግሞ እንዴት ነው መላምን ነገር አልኩኝ። አይ እናቴንም አግኝቻቸው ሁሉም ነገር አስረድቻቸው ነበርና እናቴም ልጄን አይታ ያው ለእናቷ እሷ ደግሞ የመጀመሪያ ስለሆነች የተወለደው ልጅ ላይ በጣም ደስ ብሏታልና እናቴ ከኔ ጋር ይሁኑ እንግዲህ ሁን ልጅሽ ብላለች ብላ ነገረች። አንተ ይቅርታ ማለት ባለቤት ልጇን ለእናቷ ሰጣ እንድትመጣ ስምምነት ነበር እንደዛ ነበር ወይ በቤተሰቦቼ ወይ በቤተሰቦቼ ስልክዜ አይ ቤተሰቦቼ ክፍለ ሀገር ናቸው ያሉት እናቴን ደግሞ እዚህ ጠርቻቸዋለሁ ስላገኘኋቸው ሁሉም ነገር ኦኬ ነው ምንም ችግር የለም አለችኝ። እሺ እንደዛ ከሆነ ኦኬ አልኩና አሁን ወደ እናቴ እንደወሰደች ትነግረኛለች። ያኔ አመት ከስምንት ወር ትክክለኛ አሉት አመት ከስምንት ወር ልጅ ናት ያው ፎቶግራፉ አለ ሁሉም ነገር አለ። የኛ ትዳር ደግሞ ዝም ብሎ ተታውን ህጋዊ ሆኖ ዋብቻ ፈጽመን የነበረን ሰዎች ነን። ከዛም በኋላ ልክ እሷ መጣ እንደተባለው በአያትዮ ቤት አያትዮ አዛውንት ትልቅ ሰው ስለሆኑ ሞባይል የላቸውም የቤት ስልክም አልነበረም። ችልጅን ሆነ እሳቸው ማግኘት የምንችለው በጎረቤት ስልክ ነበረ የቅድሙን ለማስተካከል ነው። ከዛ በጎረቤት ስልክ ስንደውል እየደወልን ግን ጠይቃት ነበር እየጠየቅን አንዳንድ ነገሮችን ያው ልጅ በአባቱ የሚመለከተውን ነገር እየላክ ምን እያል ኖር ነበረ። እንዳለችው በሶስተኛ አመት ላይ ስትመጣ ምንድን ነበር የምትልኩት እስከ 3 አመት ማለት እንደና በእናትዮ ማካይ በአያትዮ ማካይነት በቃ አንዳንድ ነገር ሰው ሲመጣ በመሰው መጣት ለልጅቷም ጊፍት ምናምን ነገር ልብሷን ምናምን የሚያስገናናት ልጅ ናት ከፋ ገብቶኛል። የት እንዳለች ግን ታውቃላችሁ? ነው ቤት እንዳለች ታውቃላችሁ? ኖ ያለችው አያትዮ ቤት ነው። ከዛ አያትዮ ቤት እየኖረች እያለች ታናሽ እህቷ አለች የሷ ታናሽ እህት ሞግዚት ተደርጎላታል። ታናሽ እህት አለች ሞግዚትም አለ። ይሄ እያለ ያሳልክሽ ያለ ያው አንተም የመጀመሪያ ልጅ ስታገኝ ጉጉት አለ እደውላለሁ። በጎረቤት ስልክ አንዳንድ ጊዜ አልፎ አልፎ ያቀርቡልኛል አንዳንድ ልጅ ናት የጫወተች ነው ምናምን ነገር ይሉኛል። ከለታታን ጊዜ እንዳልኩ እሳቸው ብዙ ዘመድ አላቸው ለቅሶ ይከሰትባቸዋል። ለቅሶ ተከስቶባቸው ወደ 10 ቀን 15 ቀን ክፍለ ሀገር ቅርብ ይሆናሉ መሰለኝ ሲሆኑ እንዴት ልጅ ሞግዚት አላት እህቷም እንግዲህ አለች አሁን ልጅቷን በሁለታ ነው ወሰደችው እጄስ ጠይቃት ተወዝተና ራሷ ጋር ታስቀምጣለች ለሳምንት ለሁለት ሳምንት ሴትዮ አስቀምጣው ድረስ እሺ ልጅ ማለት ነው። ልጅቷ እዛ ቤት ለመደች ሰትለም በሚቀጥለው ሲመጡ እሳቸው ሲመጡ በቃ አልወጣም ከዚህ ስትል ያው 15 ሜትር ነው ቤታቸው ቤቱን አይታል ለቡና ጎረቤት ናቸው። አሁን እነሱ ይሄን ስሉ ምን ይላሉ እናትዮ ከዛ እሷ ዛመኖሯን ሲያቁ የሷን ስልክ ይሰጡናል የሴትዮዋን አሳደገ በሷን እሷንም ያሳደገ እንግዲህ ቴንኪው ምናምን ነገር ይላል። እኔም ሰው ልካለው ሰው ስመጣ እንትን ይላለው። አሁን እዚህ ጋር እሷ መኖሯን ስልኩ ነው እኔ እንታቱም አያትዮ ጋር ማግኘት ስለማልችል ለአያትዮ እሷ ሴትዮዋን ሳመነቻቸው የነገረቻቸው በኮሙኒኬሽን እኔ ስልኩ ተሰጥቶኝ እዛ ስለመደውል ለእናትዮም ሆነ አባትዮኩ ከውጪ የመደውሉት በእኔ ያገኙት ነው ደስ ብሏቸዋል እኔ ጋር መኖርም ደስ ብሏቸዋል በማለት ነው። አንድ ጥያቄ ልጠይቅ። ኦኬ። እቺ ልጅ የእናንተ ልጅ ወለዳቸዋት ልጅ አት ማለቴ ነው በምን ያህል እድሜዋ ነው ከአያቷ ጋር ወደ ጎረቤት የሄደችው? አሁን አሳዳጊ እናትና አባት ወደ ሆኗት ወደ ጎረቤት የሄደችው በምን ያህል እድሜዋ ነው? በአንድ አመት ከስምንት ወር ወደ አያቷ ቤት ሄደች። እሺ። ከዛም በኋላ የአመት ከመናምን ድረስ አዛው አታጋም ነበርች ከባ አመት ከመናምን እንደዚህ ተቶን። እንግዲህ ለኛ ሁሉ ጊዜ የምንለው ምን ስንደውለው እንደነገርኩ ነው በቤት ስልክ አይደለም ሞባይል አለ በጎረቤት አይደለም ልጅቱ ስም በጎረቤት ስልክም ሲደውል እሷ ቤት ናት አለችው ይባላል። ኦኬ እነሱ ከማመላለስ የእሷ ሞባይል ስቱን እንላለን። እሺ። የሚመስለን ምንድነው ብዙ ጊዜ አልኩቻ ስለማይቀመጡ ለጫውታ ሳይርሽ ይመስለን እነሱንም ቴንኪው እንዴት ናት ምናምን ነገር እያናገር አንዳንድ ያገናኙናል። እሷንም በቃ የልጅነት ነገር አለ ምናምን አናግራን ትዘጋለች። ያንተ ባለቤት እኮ ከሶስት አመት በኋላ መጣ ነው መጣለች ምሰት መጣ እዛ አገኘቻት እሷ ቤት አሳዳጊውስ እንዴት ነው አገኘቻት? እዚህ ላይ ነው ቅድም ማስተካከል ፈለኩት ምክንያቱም እኔ ነበር የሸኘኋት ማለት ነው ያው ያለውን የሷ ነገር ሁሉ ዘጋጅቶ ልጅ ነውነች በክረምት አካባቢ ላይ ነበር የመጣችውና ልክ ልጅቷ እዛ ጎረቤት አሳዳጊዎች ቤት ስለሄደች እዛ ሆነች። ቀጥታ ከእናቷ ቤት አልፋ ቤቱን አይታል እዛ ልጅ ያለችበት ቤት ነው ብላ ሻንጣዋን ይዛ ነው ዛሄድ ያረፈችው።
بنقرأش لي أصدقى نات نبات يزيد تصدقى وطات أصدقى نات نبات كسيدو شيء هونو برنامج يتكرر تلون بقت أتانا سونو دسيدو كابزالو نسوا يمينا كرون نكر دعمون سامانة على ما تجرم مفتاحنا يمش أرشات إياك أبي هونين لانشيجن أنتي كسوس تامت بحالا ودلجي ست ماشي يعني شو نكر من نبر أزكي مالت يعرف شو أصدقى يلجيش أصدقى نات نبات كانوا يلف يعرف شو نسوا كانوا يلف شو ليش نبر يتكبر شو نسكي لو ما يكون تجارك أنا بترى كبابت يعني أتجزأهم قبتهن يعني لجينم قبل شيء سايق زي كأنكفلين ببرج أنت شيء حق أفكار لجينم يعني بقى يالن باندال قاله عندي لين ببرج كمن تانيه يعني أباتي يهون يصدقات فيلدنو سهلهم أنا لجيتها الصهونن عندي لي بقى من نادرين ببرو باندال قاله ترى كبابن ببرج متقبلون ملكة كذي بوهالا تشكروشن ديت ليفت أرو تشالو من دنو مكنياتو بقتتا ولاج ناتنا باتن زي سودو أسكنتن أسادداجي ناتنا باتن بانلو بات قدعون انفتشادلن سكاسران سادرس كنيا دارونو ولداشو نيا لنجي على سادداجا چونيم منم مياتاوت نگريلم سكزاري يتنا برا چوبلا ولاجو چوان بمتت ايقو يا أسر عمستا متادداجي ودعات مكنيات باسادداجي وچوانا بولاجو چوان مكاكل لجونة تفتروان ولاج ناتنا بات لجاچن انتنتك انسيلو أسادداجي وچوان دغمو يسد دستورت آن واقع کفلن عصر دگرنجی منات افانی لالو گودایو من جننو یه چگر با عصر دگی نبود ولی جنات نبات مکاکن لیجونت اندیت لیفت ارچاره اسکا اسران سادرست سامالاچو بلکام گزی هونه لاتو تقبلو عونم با ما صدق با ما سمار لی میگنی عصر دگی نات نبات زی عون استیلو گفتور لیان سلامت آچو چیک بات آمام سکنارو تمساتونال سموك تمساتونال اشي غدي كفلاندون مالت ولاجنات نابات غار ينبرون نغير يسمعچو نبر كسيوچي ك يسمعچو يتكتابطلاچو نبرنا مندنو يالو نغير نانتو كان مندنو اوچي صار لجي نانتو اوچي گباچي بات مكنياتو مندنو اسكي اسونو نوا اشي اشي تكتب اوچي امسكنالو يهن الدل بماغنيتي يدسولونيال مكنياتو اونتان يازا سو مدركن ايفرا بتركن لهم النجار يلبن، سلازي بوسط زابيرنا إنيانن، ياو إنيا لج الكمانم هو تنا تعرف، لهم من لهم كنياتهم، أني بمك أمات سايحون، بمك أمات سايحون هو تنا تعرف تعرفني من اللبث من كنيات اللي، أني يلجتو النات، يهي تي قادني أصلهونج. هتی کدوم مدت آج؟ سه بزار ساعت ولادو ارگز نبرچ، ارگز نام ارگز وان نگرچی لانی. نان تو گروی گروی بیتم مشت. آره. بذم آت اگه بلات اگه منو متلورد. سلزی نان تن نه مال مات چیلیج مسیر تارگن بنن نگاگر
እቺን ልጅና እናንተን ያስተሳሰራችሁ ከመወለዷን በፊት ተዋወቁ ነበር ማለት ነው። እሺ ስለዚህ ትውውቃችንም የተጠበቀ ስለነበረ ለዚህ ነው እህቴን ወሰደችልኝ። የኔን እህቴ ወሰደችልኝ ምንም ሳልከፍል ማለት ነው። እሺ ስለዚህ ያው ቤተሰብነቱ ማለብ ይያለው እና ከወሰደችልኝ በኋላ እህቴ ስላልተሳካላት ተመለሰች። በዛን ሰዓት ወላጅን የልጅቱ ወላጅናት እርጉዝ ነበረች እና እህቴ ስትመጣ እርጉዝ መሆኗን ነገረችኝ። አርግዛለች ብላ ነገረችኝ ለኔ። እሺ አሁን መጣች ሷ ልትወልድ ማለት ነው። እኛ ግን አልሰማንም መምጣቷን ከዱባይ ማለት ነው። ከዛ ለካ ሷ መጣ ወልዳለች። እኔም አልሰማሁም እህቴም አልሰማችም። ወልዳ ያለች አሁን ልጅቱን በምን ምክንያት እንደሆነ አላቀም ልጅቱ ከእናት ካባቷ ቤት መጣች። ህፃኗ ማለት ነው ህፃኔ ነበረች መጣ እህቴናት ይሰማች። ምክንያቱም በዛ ስታልፍ የልጅ የህፃን ልቅሶ ተሰማ ነበር። እኛም ስናልፍ እሷ ወልዳ እዚህ ታስቀምጣለች የሚለው እምነት ስላልነበረ አልጠረጠርንም። እና አንድ ቀን እንደዚህ የቆርቆሮ ግቢ ያለው እና በሩ ገርበብ ብሎ ነበርና ትንሽ ከሷ ከፍ ምትል ህፃን ማለት ነው ሞግዚ ተቀጥሮላት አቅፋት ስታያታለች እህቴ ማለት ነው። ይሄን እህታየቻት አሁን ስትገባ የማን ልጅናት ብላ ልጅቱን ስጠይቃት እነሱ አልነበሩም። ብዙ ጊዜ ወላጅናቷ ብዙ ጊዜ ቤት አይቀመጡ አያት ማለት ነው። አያቷ ለተወለደች ልጅ አባቷም ገጠር ነው የሚኖሩት እና የዛኔ ግን ነበሩ አባትየው። ከዛ ስታያት የሷ ልጅ እኮ ናት ወልዳ መጣ ሲሏት በጣም ሩጣ መጣ ነገረች ይለኔ። አረፋክሽ ወልዳ እኮ እንደዚህ ስትለኝ እኔም ደስ አለኝ። ሩጬ ሄጄ ነው የሳምኳት ልጅቱን ማለት ነው። ሰሚያት ከዛን ጊዜ ካየናት ሰዓት በኋላ እዛ ቤት ውስጥ እየገባ ልጅ ለሞግዚቷ ማለት ነው እናጥባታለን አንዳንድ ነገር የሚያስፈልግ ነገር ካለ እናደርግላታለን። ከዚህ መሐከለ ልጅቱ ታመመች። ምንድነው ያመማት? ፕሮንካይት ነው ብርድ መታት። እና እናትና አባቷ ይዘዋት አያቷ ማለት ነው አክም ቤት ይዘዋት ሄዱና ምንም አልተሻላትም ልጅቱ አይኗ እየቀላ ከዛ በኋላ ደግሞ ተውከት ምናምን እየመጣባት እየታመመች ስትሄድ አንድ ጊዜ እዚህ ጋር እናንተ ጎረቤት ናችሁ ጎረቤት ስለሆነ እንደዚህ የዚህ ልጅ እናትና አባት እቺ ልጅ ትተዋት ሄዱት አያቷ ጋር ነው ለአያቷ ለሞግዚት እና እናንተ ጎረቤት ስለሆናችሁ ልጅቷ ከመወለዷን በፊት በደንብ ውለታ ስለነበራችሁ በተለይ ቅድም እንደነገርሽ ያንቺ እህት ያለ ምንም ወጪ ስለወሰደችልሽ ሌላም ውለታ አብሮ በመኖር ያለ ነገር አለ ትስስር አላችሁ። ስለዚህ እቺ ልጅ ታያታላችሁ የሷ ልጅ መሆኗን በተለይ ካወቃችሁ በኋላ ቅርብ የሆነ ነገር ነበራችሁ አያቷ ቤት እየሄዳችሁ ነው የምታዩት የነበረው። በዚህ መካከል ነው ታመመች ያሽኛለሽ ህፃኗ ልጅ። እሺ ምንድነው ነው ከዛ በኋላ እየታመመች ስትሄድ እነሱ ከወሰዷት ክሊኒክ ቦርቻሌ ነበርና በቃ ተጨማሪ ሆስፒታል ስለሚያስፈልጋት የኢኮኖሚም ችግር ስለነበረ በዛን ሰዓት እናቷ ያው አባቷም ከገጠር እየመጡ ያው በትንሽ ነገር ስለሚተዳደሩ እኔና የጓደኛ ያለች አሁን ኦሮሚያ ባንክ የምትሰራ ጓደኛ ያለች እሷና እኔ ሆነን ዘንባባ የሚባል ሆስፒታል ይዘናት ሄድንና አሳክመናት እስከነ መዳኒቱ እንደዚህ አድርጋችሁ መጡ አሁን እሳቸው መጡ ይመላለሳሉ የሆነ ቦታ ነው የሚመላለሱትና የሚሰሩት መጡና አዩዋት ይሄን በዚህ መዳኒት ይሄን መዳኒት እንደዚህ አድርጋችሁ ስጧት በጧት 6 ሰዓት ማታ ያያሉ መዳኒቱን ተዛዙን ነግረናቸው እኛም በተጨማሪ ይሄድን ልጅቱ እየተሻላት ይመጣል። እሺ እና ልጅቱ በጣም ቀረበችን። ልጅቱ የምታመር ልጅናት ቆንጆ ልጅናት። ስለዚህ እኛም ክትትላችን እንትን ይያለ መጣ ምክንያቱም የሷ ልጅ ወዳጃችን ልጅ መሞት የለባትም የሚለውን ነገር ይዘን ማለት ነው። ስለዚህ እየተከታተልናት ይያለ መሐከል ላይ ገጠር ይሄዳሉ እናቷ ዘመድ ሙቶ ራሳቸው መጣው ያው እንግዲህ ይሄ ሁሉ ሲሆን አሁን ቀድም ፎቶግራፍ ያለችው ነገር አብረን ሆነን ነው እዛ ድረስ የሚሄደው እድሜ እዛ ድረስም አይደርስም የነበራት እድሜ ስትመጣም ትንሽ ናት። ከዛ በኋላም ከሳቸው ቤት ይያለች ነው እድገቱ የነበረ ገብቷል አሁን የምትለው ንሷ እንጂ ሷ እስከዛ ድረስ ኢትዮጵያ ውስጥ ቆይታ አይደለም ሄዳለች እሷ ግን ያን አሁን የምታሳይ ፎቶግራፍ ግን በሳቸውና በአያቷና በእኛ መሐከል በነበረበት ጊዜ የነበረ ነው ግን አለ በዛን ሰዓት አልወሰርናትም ገብቷል ግን አብረናት ነው ያለን ክትትሉ ነበር አብረው ነው ያለን። ከዛ በኋላ ግን እናቲቱ ለክሶ ይመጣባቸውና አመጥተው አድራስ ለማታውቁ ውኑ ላለን አብረን ቤት እናመጣታለን ቀንቱ ላለች ማታ ለምኝታንም እንወስዳት ወዳያቷ። ከዛ በኋላ ለክሶ ከሄዱ በኋላ ግን ወደኛ መጣች። እሺ ሰጡን እሳቸው ሰጡን
ساتو دبوغا جس غاغرو باتيوري هلوزمته غربي تترتو لكن دسرت كرستنا سنسونا اني راسي اناتوني كرستنا نسوى انسحتي زمتا ابرن كدستنوى بكازانجزي جمرو ابرن منور جمر سلازين دالي تو صوب سلكم دولي نبكا غربي تويتنو صوب سلازي كلمه سمتالج نيجا مونا نيجا انميز ناتي تنكبا كمات دونم سمتالج جن نانتا نانتا كايات وغا كزيشي سالج اياتغا نونجي يتنكا كراتو تسمع ماتو كولا جناتي دوبي نتي سلسكا صغار عالتنكا نتو تكالين يونا جرمنا جرسلان مسما ماني ميسلون او نتنو سلازي يوسر نويا كاياتو ترى نسو ان كوبلا عالستاتشن يوسر نوكا عالتاتشن سلازي كازابو هلا يو عبر منور جمر سلكت دولا لتش يسموها هون عندك ساتو بلا لوبات ساتو بلا لوبات سلكت دولو ساتو يلومسيبان اني براندالين بركونا نجركوات كازا لجيتو ستلين عالتش دنانات مسماتشن سمتشال كازبيتا هون كنجر مهونا هونم تروني تالين عالتش سلازي اموثنبر هون تشلوات دنانات تاسيبي عالقوات لما لسوى لناتي شالتش لسالتاو شالتش كاتايج لجيتو تيني لات ما هونم بهون بكات تامالتو لي hospitalno تامالتو لي hospitalno كازا بسوستنيو مثلما تاتش انجري كنجركو كمتاتش بس عجمو عبرنن بيالو በሶስተኛው አመት ስትመጣ ለክለሊ 6 ሰዓት ላይ ገባችሁ 6 ሰዓት ገብታ ጠብቂያት እንቅልፍ ስለመጣብኝ እኔ ተኛሁ አሁን እናትና አባቷ ለከ ተጨንቀዋል መታለ ልጅቱ ምን የሆነ ነገር ምትል ስለመሰላቸው መጣው ቀድሞ ለኔም ነገሩኝ ችግር የለም ሁሉ ጊዜ ምትመጣበት አይደል ትምጣ ከልጇ ጋር ትገናኝ መጣሽ 6 ሰዓት ተገናኘ እስከቴ ድረስ አብረን ባለቤቴ እንኳን ሲመጣ መሬት ላይ ይወርዳል እኔ እሷና ለህፃኗ ሆነ አብረው እንዲተኙ ማለት ነው አብረው ተኝተው አብረው በልተው አብረው ጠጥተው ቤተሰብ ሆነ እንደምንኖረው እስቲ እስከ ባለፈው ጊዜ ድረስ ማለት ነው ምንም ስተት ስላልሰራ ከማስተማር ውጭ ጤናዋን ከመጠበቅ ውጭ ወደዛን መጣለን እንደው እቺ ልጅ ህመሙ ማለት አሁን ህፃን ያለች አመማት ምናምን ያሉኝንም ነገር ይነግሩኛል ምናልባት ከርሶ ጋር ማውራም ነገር ስላለ ከመጣች በኋላ አሁን አንቺ አለሽ አይደል እዚህ ወላጅነት አለች እዚህ ስቱዲዮ አሳዳጊነት ማለች ወላጅ አባት ማለች እዚህ ስቱዲዮ አሳዳጊ ማባት አሉ እዚህ ስቱዲዮና ፊት ለፊት ማገናኘት የፈለግነው ለዛ ነው ወላጅነት አንቺ መጣሽ ኢትዮጵያ 3 በ3 አመት መጥቻለሁ ብለሽኛል አይደል መጥቻለሁ ብለሽኛል መጥተሽ አረፍሽው እነሱ ጋር ነው እነሱ ጋር ነው ያረፍሽው ጥሩ አቀባበል ነበርኝ ብለሽኛል ጥሩ አቀባበል በልጅቷ ዙሪያ በወለድሻት ልጅ ወልደሽ ወደ ዱባይ ሄድሽው ልጅ አለቻል እዚህ ያደገቻለች ስለዚህ የሰጠሽው ለአያትሽ ነበር ለእናትሽ ነው የሰጠሽው አንቺ እናትሽ ለልጅሽ ግን አያትሽ ነው የምትሆነው ስለዚህ ለልጅሽ አያት ወይንም ላንቺ እናት ነው የገዛ ልጅሽን ሰጠሽ ሄድሽው አሁን ልጅሽ ግን ጎረቤት በጣም ቅርበት ስላላችሁ ግንኙነትም ስላላችሁ ጎረቤት ነው ያለችው ልጅሽ አንቺም ያረፍሽው እነሱ ጋር ነው እነሱ ጋር ቤተሰብ ነን እነሱ ጋር ነው ያረፍሽው መጥተሽ ምንድነው ተነጋግራችሁ ሄድሽው ማለት ምን በምን ጉዳይ ላይ ተነጋግራችሁ ምን ተስማማችሁ ካንቺ ጋር መጀመሪያ አልተነጋግራችሁ እቺ ልጅ እዚህ እንደምትሆን አልተነጋግራችሁ ከመጣሽ በኋላ ግን ምን ነገሮችን አወራችሁ እስኪ ደስተኛ ነበርሽ እዚህ በመሆኗ እኔ ደስተኛ ነኝ ምክንያቱም ቤተሰብ ነኝ ገብቷል አሁንም ቢሆን ያኔ ጥያት ለሄድ ነው
قبتهال السؤال عند النات منا يازي جاتنا السؤال ليش السؤال اللي جوتها بجات ساتون النات لاني من برج قبتهال عندي لينو ألبوكو عندي لينو من تانيو عندي لينو من بلو أنا بيت الناتي بيت قبتشين كون شروب الرجالك متشي الناتي شروب ستشين بيجي نبر سواق قبتشين مبلو بيتهم بوتا زوري بمدا قبتهال بيت السبنا أنا إيه هنا منو بلن يورانو نقدر يلم قمت ما منا شو بقى بقى يعني بقى بيت السبنا أجل جيت هيدا لك يعني لجيم بتونكوا يسوم لجنات هذا اللي عندي بيجي يعني نقطة تشينو تمال الشيء تكوت إسكي بنا صدنا تنش ما يكونوا ده زيادة إسكي من بنتونو متنيا تهجرن بجربان بقولن مت ياسلوا هاد اتشلي كوتش ستنو لقسوانه متاقوارد وقفتوار صانات أني دمرت شاغهري سرعتني يعني كذا دك مينو مت اتشل ستامم تشن قالوا عليك سالو يملو نيا اتشلو قلتشلي ودبيت ممت أتوان مالت ودبيت ممت أتوان لمن أكملنا يعني سويت ما ترف تلك نجارنو دستار لمن قديم كناهنو أشلي تفعل لقيهم نجار يون نات نات الناس هكما تبابان أشلي ستكما تسلا لك بعدين مسلو أمانة مالار ستكما تني شالاتال أمشي على كنا بالبيتين ناتو تشند ميازلوت بجربا لازية فو صوفا قايدنا وبرضو ماله كتشبي تنقل لاتين صوفا لي أكرر كرنا عند تكما تقادرالو عند ذا سنل يتشالات متى يتشالات سنل متى كيزوا درسة موالس أنات عسكبانات موالس أنات عسكبان كموالس أنات ستل ودان دنيا درجة درسة جلن عندنا درجة بام كبا تكتاتنا ناس تمرنات هاي سكول كبا جلن إيه نقول بمن نرجع بس كذي إيه نقول بمن نرجع بتوك بكفيانو من ناس تمرات فصوم بتمرت اندي تدل نادرانو قبتو على دل اندي إيه تلك أبي سرانو عند الرجال النادر ساتبابلن كبال بيتي قارتنا قاكرنا سنو سكاندرس بغنزمنا بور عند الشبرنو كفر اللات لتمرت كيس من متو لتاكسو أولد متو إيه كفر كنو ماستمرو قبتو عن بزي ما كان يتي جاكي سمتال إني قرمي منتينو إنيا قرمان سوست عمز لين وارات عمز لين بال بيتي منالج شي ليش ستارك أباتنا ولا جباتنا نيا مو برات ويكره ما دلنا لتأي كان علش ولا جباتنا نات ناتي نان تايد الله شو من تلنت كنا علشكو يا من الناس أنا قرأت ما علش بعد بيتي كنت أدر النات كنت أدر سمان ترتن ولا تاچنا أنا قرنات من بلا شو نقرأت من هالبات هون ندمش زيلين ترنا قرأ علش درسش على من هالبات ولا في تجارتك ستجي كغرو بيتم كعكبابيم أباتنا ناتش ننتنا ناتشو بلو اللي عورو يشلالو سلزي نيا يمنفس الناتنا أباتشنا الناتنا أباتوش ليلوش ناتشو سلزي ودفيت كان نقر سان نقر شون قام بالنار نقر توقس ينال وقسالة ندارة رسالة سلزي منفس الناتنا أباتشنا يعني نقر نات سلزي لزي تشليج تككلا نيا ناتنا أبات ولا جوتشوا مالتوي ولا جوتشوا ناتنا أبات ندالو نقر جواتال نانتا دمو أيا صادقا جواتال لاتشو ناتنا أباتو جوا مو ناتشونا أسر دتاتشونا صادقا جوات مالتنا إسكي أسر دقوا نديت نبار مالت سل ولا جن ناتنا أباتوا مندنو يوكا جادقا جو تشليج مندنو يسما جادقا جو تشليج إسكي سو نقر موراتن تشلال اندو باكا جو مندنو ينقر جواتال لاتشو جو تشليج مندنو يسر دق سرعاتاتو ينان تبيت سرعات مندنو سل ولكن لماذا لا تتحدث عن المشكلة؟ أنا إنسان. أنت متوني إني تيجي كتش. أمستنيك في الله هنا أنا. أمستنيك في هنا. يقول بزيه ما هكلاي أهون
በጤናው ላይ ችግር እየተፈጠረ መጣ። ስትወጣ አንዳንድ ነገሮችን ተሰማለ። ሰፈራችን አይተኸው እንደሆነ ብዙ ህብረተሰብ ያለበት ስለሆነ አንዳንድ የሆነ ነገር ስለሚናገሩ ልጅቱ አልጋ ላይ መሽናት አመጣች፣ ምግብ ያለ መብላት አመጣች፣ ከዛ በላይ ደግሞ መተከዝ አመጣች። ምን ይነገራት ነበር እንደው እናንተ ጆሮ የደረሰ ነገር አለ? ለምሳሌ ትንሽ እህቷ ማለት ነው፣ እሷ ትንሽ እህት ትልቅ ችግር ልትፈጥርብን ይቻለችው የነበረችው እሷ ትንሽ እህት ናት። እና ወደ ቤት ወደ አያቷ ቤት ስልካት የሆኑ ወሬዎችን ስለምትነግራት እዛ ቤት ውስጥ ልወጣ እችላለሁ የሚለው ፍርሃት ስላለ የታመመችብኝ የፈዘዘችብኝ ሄደችና ሳይካትሪስት ጋር ነውሰርኳት። እና ሳይካትሪስት ደግሞ ከኛ የበለጠ በደንብ አስረዳት። እንደዚህ ቢሆን እንደዚህ ነው፣ ስለዚህ ምንም አንቺ የሚያስጨንቅሽ ነገር የለም፣ በቃ አሁን ጥሩ ቦታ ላይ ያደግሽ ነው ያለሽው። እንደዚህ ይሉኛል ስትል በቃ ከፍተኛ ችግር፣ አሁን ከጤናዋ በላይ የነበሩት ውዝግቦች ትጥልባት የነበረው አማርኛዎች ሁሉ ወደ እነሱ እንትን ለመሳብ እየሞከረች ማለት ነው። እሷ ደግሞ የኛን የነሱን ሳይሆን ከኛ ጋር አብሮ የመኖርን ያው ስለኖረችም መኖርንም ስለምትፈልግ በትምህርቷ እየሰነፈችብኝ መጣች እዚህ ላይ። ከዛ በከፍተኛ ምክር እያስመከርኳት ትምህርት ቤተ ክርስቲያን አለ ገብርኤል ቤተ ክርስቲያን እዛ እንድታሳልፍ እየሞከርን ብዙ የመዝናኛ ጥሩ ነገሮችን ይበቃ እሷ ራሷን አውጥታ ጥሩ ደረጃ ላይ መድረስ እንዳለባት። ለጥያቄዋ ግን ምንድነው መልሳቸው? አሁን እኔ ማን ነኝ? ወላጆቼ እነማን ናቸው? እናንተ ለኔ ምንድናችሁ? እንደው ምን ይመራልኳት መሰለን አንቺ ምን ለሷ ምን ስለሆንሽ ነው እኔን ያሳደግሽኝ ብላ ጠየቀች። ስትጠይቀኝ እህቷ ነኝ ትልቅ እህቷ ነኝ አልኳት። ዋሽቼ ነው ግን ያልኳት፣ ምክንያቱም ያነበረውን የባዕድነት ክፍተት ብትሰማ ደግሞ ልዩነት ይመጣል ብላ እንዳታስብ በማለት ፈርቼ ማለት ነው። ትልቅ እህቷ ነኝ፣ ለእናትሽ ትልቅ እህት ስለሆንኩ ነው። ትልቅ እህት ነሽ ስትለኝ አዎ አልኳት። እና አሁን ግን ያ ያለመሆኑ ሁሉ እያወቀች ነው የመጣችው። ገባህ? እያደገች ስትመጣ እና ያን ያህል ጥሩ ነገር እንዲኖራት ሁለተኛ ደግሞ ዝም ብላ ጥላት እንዳልሄደች ሰርታ ለመለወጥ እንደፈለገች ስለእናቷ ማወራላት በቃ እንደዚህ ስለሆነች አሁን ስትመጣ ደግሞ እየመጣች እንደምታያት፣ ምክንያቱም የዛን ጊዜ አባቷ ስለማይጠይቀን አላውቀውም ነበር እኔ የእሷን አባት ማለት ነው። እኔ እሷንም ቤተሰብ የሆንኩት ከእሷ ጋር ስለሆነ እሷንም ማቅ እሱን አላቀው። የሚገርምህ ነገር ደግሞ ስለ እሱም አላወራችኝም። እናቲቱ ከሌ እንደዚህ ይባላል ወይም እንደዚህ ነው ብላ አላወራችኝም። እኔም ጠለቅ ብዬ አልጠየቅኩም ስለ አባቷ ማለት ነው። እኔ ያለኝ ቅርበት ከእሷ ጋር ነው፣ ያለኝም እንትን ከእሷ ጋር ስለሆነ ትኩረቴ ለእሷ ነው የምሰጠው፣ ለእናቷ ማለት ነው እንጂ አሁን ስለ አባትየው ቀይም ይሁን ጥቁርም ይሁን ማንም ይሁን ማንም ይባል ቶሎሳ ይባል ዳኛ ይባል ማንም አላውቀውም። እኔ እሱን ማቅሷን ነው እናቲቱ ነው። በስልክ ማተባብ በቃ ተነጋግረን ማናቀም ከሱ ጋር እኔ አላውቀውም ሲጀመር። እህቴ ግን ታውቀው ነበር ዱባይ እና እኔ አላውቀውም። በቃ እሷን በማወቄ ብቻ ነው። ስለዚህ ይሄ ነገር እየተነገራት ነው ያደገችው። ይሄን ነገር ጥሩ ነገር እየተነገራት ነው ያደገችው። አመሰግናለሁ በጣም። እንግዲህ ያው ፊት ለፊት ነው እየተያያችሁ ነው ያወራችሁ ያላችሁት። ትላንትና ብዙ ነገር አለ፣ ብዙ ነገር አሳልፋችኋል። ዛሬ ያለውን ነገር ነው እንግዲህ 3 አመቷ ላይ ነው ልጅሽ። 3 አመት ልጅ ሆና ነው አንቺ ወደዚህ ወደ ኢትዮጵያ ተመለሰሽ? እንመላለሳለሁ። አዎ አይ ለመጀመሪያ ጊዜ መጣሽ። ልጅሽ 3 አመት ሲሆናት ነው መጣሽ። አየሽ፣ ጥሩ አቀባበል በእነሱ ተደረገልሽ። ያለሽበትም ልጅሽም ያለችበት ሁኔታ ጥሩ ስለሆነ ቅርርባችሁም ደህና ስለሆነ ልጅሽ በቃ እዚሁ እንዳለች ስምምነት ደርሳችሁ ያው ተግባባችሁ፣ በመግባባት ደረጃ ተስማምታችሁ ነው ተመለሰሽ ሄድሽ? አዎ ሄድኩኝ። ከዛ በኋላ በተደጋጋሚ ወደ ኢትዮጵያ እንደምትመጪ ነግረሽኛል። አዎ መጣለሁ። ምን ያህል ጊዜ? ያኔ በሶስት አመትም አንዳንድ ጊዜ አራት አመትም ቆይበትም ጊዜም አለ። ያው ሁኔታዎቹ አይስተካከሉም ታውቃለህ፣ የስግደት ነገር ኑሮ እና አንድ ጊዜ ግል ጠይቅሽ፣ ልምድ ነው ስላባቷ ለእነሱ ያልነገርሻቸው ማለት የልጄ አባት እገሌ ይባላል የሚለውን ነገር ለምንድን ነው ለአሳዳጊዎቿ ያልነገርሻቸው? ለምን? ያኔ ቤተሰብ ያውቃል ገብቷል። መንገር አትችልም ነበር?
I was a guy. جوجوني زي ما تشي أيك ناتيو ولاتي ناتيو كانوا أسد أسدقيو كاتران زي تشالو على كذا بنا مدعى تجاعد مي أنا ولاس كذي ما تشالو أوكي إيه أهون نازيكا من نعكر على بنعكر سكوني تناكر وتناكر نسوي هنا هالكذي ما سد من مالات أيدلهم دجن كليات يلو سنا كانوا لبنا لسه عندكن يقولوا بيتم دج زيبو تدريش ما تلو دجن يازلين تاهي تبكر لين بلو ما أن ما نتلقى ولا ثانو لغور بيسو وهم دمو لوا لبيسو إيه بالاتين دمو مودد نكرنو إيه أني أهونم بنسول إلى نكرا دلهم إتشيلش لجات شنات لند لجات شوندوش لجات شنات قال إيه أنا هرس التركت أنا وين هون أسرارك على الدقتيم ولاج أبات وان نات وان على كم سكيل تدرس يدرس شو كمان دنو إيه مالت سكان درس يورا ينام برو ناس هينو أبات هينو بلنت أيك أن نكرا ناتالي مبان نكر أهوني على تبت موديت مرسولي هوني خلال، كبا؟ يا بيونورو، أني بكلان نقدر كبتون كبتشي ب، ميز جابير سلام تايتا سلام بلا ناتيونو سلام تلنا برا، إيه نارك فيك نو زيجا، أسكو محلو، إتس أوكي، تاچون بزي مسألة ما استنا كداچو، أوكي، إتشيليش، صوص سامة طالي، أنتن تبكان نيت سلام كينو، جمري الله نقدر، ودزين نتعلن، أهون أنت ودم تلو نقدر نتعلن، جباتشنا مسونو، أهون إيه شجر نديت لفتر تعلنو، ينيا، تلو كنا قال، أنا ما تشنا مسونو، يكتموت إسلام تعلن، أهون يكتموت إسلام تعلن، يكتموت إسلام تعلن. الناس ولكن أبات ستو يم عياتو شنا شو ستو يميلو تياك إليه كمتا عيات بيتا شون عيتال يو يا صديقي بيتنا عيات بيت عيتال يا سرامس متر ليونتنا ليجي توا عدقا كامس أمت بوهلا لرجم يقول سوست أمت رس ستيل نام عياتو بيتا تاكم عياتو سلامت تلم إيه بيون نورو يعني فكار مركام هونو بيستو نورو قبتوا لما تنسك ذلك درس ليش ريليشنو متو كبير سب قارا ما نكناه أنا مزاج سمتا لما نمالا جنيات ناتيو مزاج متا لما نتاجن من بس يوتش اسميس آية تيو بتاجن روكو ناتيو ناتيو مجا بتاج ناتو آية تبي تعلم تعرفو تاجنيات من بس ما نبلي لا جزيم أنا نزل لما ندي سلازي تشيلجي آية تام قاتيدم نو جالكنيات آية تا قام تيدم آية تام ما ينتو ميلونا كلا إيه سكينا نكلا آية تا قارا أو أنت كبير جمرون آية تا قام تلو آية تا بيت مقبت ጊዜ እጭ ያቆመችበት አምስት ሁለት አመት ወይ አንድ አመት ቢሆን ነው እሺ ይሄንን የሰማሁት እዛሁኝ ነው እየሰማሁኝ እዛም በመጥመጣበት ሰዓት ላይ አው በመደውልበትም ሰዓት ላይም ያው የስልክ ግንኙነትም ብዙም ልጅቷ ምን ቢትበላት አላቅም እና በመደውልበት ሰዓት ልጅቷም የናከለም ሆነ ማታገኝ እንትን አትለኝም አታናገረኝም እሺ ገብቷል ብዙም ጊዜ ማላገኛትም በመደውልበት ሰዓት ላይ ሀያቷ ጋር መግባትና يعني يالله ننتني كره هلتامت مسلمون نوي أندامت كهلتامت كان دامت ودينه يكرهون يعني أنا أهون هلتامت يهون عنهم لو يزاري أمت ما تتشالله أنا كذا بفتح لهم نجارنا أنتي بتدق عجامي يوم متعطوا دلنا برش نبرين عرات تامتهم بسوس تامتهم ما تقلهم ست ما تيجي كرجش قار يالله شكل جنونات نديت نبرانو بس أم بترك جنونات يالله الساقرم نجتوان ميجي ما تتش حياة ثابت حياة ثابت ما عندنا نجزي وسجات ما عذر ما دربت جزالة الصامقة هني ما دربت جزالة الصام بتون أبيت متى أنت متربت جزالة يعني تما تقلش تيجي تقلش نجتوان بهون يعني تقابل على حياة ثابت أم مستوى نيكو ما هو لتامتنا حياته بيت مقبات يقوم كان نمت قاس تشيلج مالت قدمني ست نقرينا برا على كاتشون بلا نيا ليش نو جالك هون يزاري عمتنو هين النقل عندك زي سجول اسو بس ساعت لاي يزاري عمت سوا بمت مت عبس ساعت لاي لازي قدا بالي بتي بمت مت عبس ساعت لاي يالون قدا هون تنقر هالج بزان ساعت لسلام تانكوان قبتها على مالتوان بياكو ست سياقو مالتنا آياتيو نسوم سياقو لمن على آياتيو أني ستوش لجينكو كناتو عندي تلاقي عدد لنبلو لمن أي كرا كروب نبر ويم لمن لزان سات لما يتايكو كبا يراسا جو ستوتا بيهون نورو مالتينو ويم راسا ويم ستيل دمو أهون من سوام متايك سلالة لك أهون نسوم دالو ونات أنت ناتش نا أباتش تيدي جانين نيانين لجيش نسوا ستنبلو نكروشا
متاكيو نغير الله لانتي انتي انديت لجنا انات ايغناني بمالت اباتشم بمتا ساعات لا مسيچو ينبرو سيناغر ينبرو اهاتشم ستيل ناو اسكازاري درس يو متام زاري الاغني چاتم سيناغرو ينبرو يا دردر بينور نورو يا سلامي منفس بينور نورو يا اسطات بينور نورو مندنو اسكازاري لذي درجه درس انت تيقي انت تيقي لانسا مندنو غنانت تيقي باچرو ينانت يولاج تيقي اباتنا انت يناشتا ولاج اباتنا اني اسكان درس ينيا تيقي باون ساعات لا يشيلج النسو قام أدقالج بكبر بهولم نجار بس قابل يتمسك جناهون كم يسود بلاش قابل استاج ولا تشوم مكفلهم أي تشالهم أنا صدقوا مدرهم أصدقوا قال يا صدقوا صدقات يا صدقوا قاتم فكر إني ولا جو تشم دمو غير جو تام فكر ماني تعلبن إني أنا ما هو قعلبن إني أنا مسلم دتلا إني أنا هنا رجيه بهجم بون بمن منال بات أندر أي جناتنا هجزاري وزدو يعني تتجب هالج منام تبت بدميتروقونا قال أدرج جابيتش ليجتوه مسلو قال لا ليجتوه مزدو سقاهنا دللم قبضوا سقاهنا لوز تشلالو أمره أجب مسلو تشلم تاك على دلل قال أهون إيه نقدر ما أدرك ميتشوت نسوناتو إيو نتم كدمي تناقلو تنكر كل جنات ناتش هنا أباش هنا بلا على شللم أهون ميو يا يعني شباب شكو إيو متى يا يا جنات جنا بيلو نورو من عند سلام تايك لك لمن نقدرون قبتو لا أو تمت عنا أهون إني ديجينات وهم سؤال ديجينات بمار زاري الجين هني هالجزية دقيت شو أدش بمنطقة أدلهم وهم جم زاري المسؤول أدلهم قبى قل مدنو at least هنا تاون توك إنه سوست يالو تنقل لا تاون ليلا نقدرنو أهون كمان سوست يالو تطلع تولد تطلع كليلا بوتان دتنسج بزينو مالك أشو خافا يوتاون نقدرنو متاجيك من أكره I am not going to be able to do this. ولا تدعس داعي النات يومنا، ولمس لأسر النات لأسر أمس ذيك على جثة بيتوس شاشتين، أتوسني هي نقدر من البيت أدم تليون يشيلان، هيدا كبيتوس تيرا نقرات، أوكي، لا كنتم كاستا سوري، نا لذي هيدا تيجو كسر أمس أمس ذيك هاي ذيك أبولا تناقرات متاج، سلام عليكم، دم نورمان سلام عليكم، كذا نن نقرات من السلام، نه ماتو. يا هذا كمان بتقولنا كده أوقات السلام عليكم بندونو أجد أوقات السلام عليكم السلام عليكم كاسين داركم يوني مرسوا منامن ده السلام عليكم تمن مرسوا نكر أنا نكر كذا من أركوت بليز أقول لمن نكر يدري ما توت جستانج السلام لما رتنا ليلا ودمو بكر أنا زي كابي هذا اللون الناتشيو زيف لفيت نات يزاري أمته نكر ندايت كم الناتشيني يقبلش ندتي ندتيكات الناتشي لانتي نال ستل أمته ملو تاماني متاجو بيجي نكركم بزيد ساعات لا بتأمي أساسه هنيتها هم بيجي سنقدر لانتي ستر أمتهم ملو مكناكم إزاري أمت يتكستهم سواء تناقر هالج كلكولات إندا تات مكلكولات بعرات تمتهم لا متمرتنا إندا أبلون دات كمت أبلون دات شوط إفنو تان دات هولو من تدبلت تكسوا تيكالة كذا يان داي كست أهون ليلا بشتان دهون يني لنا يانشي من أربعة تفو بشي تفو بشي كتير الناقر نشيله أهون كن بليس الناتشي نالكوات والأون أصدق الناتي يوم هالجب بتشنا بمنم أين التامر عليك الناتي يلا زيبلا تامر اللهم هما ما نقوله كزاري درو أربعة كمهيرو أبفي يدرو هما ما منام بليس أركوت أنتي ديجو لا ديش نيت نصف لفت نزدي متن نقدر أركوت إميدي خلي من عليك نتكل بالميديا لما نقدر نفرد سلزي يجزا ديجاتشين إندانة تكل كلنا إندانة تكل كلنا فكر كل كلنا من تون بزي في كلا في تالو صدق وشالو بتام دلنسة علن ننك أكرالن يالون أصحاب النورالن ملك سنتون سنن ملس أصدق أقول شو مني لالو ميرون نجار أبرن سمادن بتشار شالي ملك تكمل يدوب فيت إندان نيات إندات تطيق أن ست كلا كلا بريشيز على جنا إندل باتن على جنيناتهم
እንድትጠይቀን እንፈልጋለን እንድታይን እንፈልጋለን እንደ ወላጅና እንደ ወላጅ እናትና አባት መሆን እንፈልጋለን ያንን ነገር ከልጃችን አጥተናል ይሄ ደግሞ የሆኑ አሳዳጊዎቿ እኛን እንድታገኝ አልፈቀዱላት ይሆናል የሚል ሐሳብ ነው ስታነሱ የነበረው ለዚህ መልስ እንዲሰጡ እንፈልጋለን አሳዳጊዎች አብዲ ጥያቄውን ታስቀድም ወይስ እነሱ መልስ እናስቀድም መልካም አመሰግናለሁ በዚህ አጋጣሚ ላይ እናቷን ላመሰግነው ወዳለሁ ምክንያቱም ከበፊቱ ጀምሮ ሳይሆን የዛሬ አመትና በዚህ አመት ውስጥ ነው ልጅል ተከለከለ ቻለችው ማለቷ አባትየው ግን ጭራሽ ከመጀመሪያው ጀምሮ ለያገናኙን ፍቃደኛ አይደሉም እያለ ነው ያለው እኛ ግን እንመያል ነው ያለነው እንደውም ባለበት ቦታ ሰውየው መጥቶ ደውሎ ስልኬን ተቀብሎ ማለት ነው መጥቶ እሱን ፍለጋ ልጅቱን ይዤ አምባሳደር ጓደኛዬን ይዤ አምባሳደር ድረስ ሁሉ ሄጄ እንድትዋወቁ ያደረኩ እኔ ነኝ መጥቶ አይደለም የታለሽ ልጅ ያለው ስለዚህ እኔ ነኝ እንደውም ፈልጌ እሱን እንዲገናኝ ያደረኩት ከተው የትምርት ውጤቷን ሁሉ ይዤ አንደኛ ሁለተኛ ሶስተኛ አራተኛ ወጣችበትን እሺ የትምርት ውጤቷን ይዤ አለበት ደረጃ ድረስ እሱ እህቱን ይዞ እኔ ደግሞ ጓደኛዬን ይዤ አምባሳደር መናፈሻ ሄጄ ፈልጌ እንዲያው ያደረኩ በቅንነት ልጁን እንዲያውቅ እሱ መጥቶ ልጄ ይታለች ብሎ እኔን ጠይቁ ማየት ሲገባው እኔ ግን እዛ ድረስ ሄጄ ቻትልህ ልጅህ ያመጣችው ውጤት እዚህ ደረጃ ላይ ነው በዚህ ሁኔታ ላይ ነው ያለችው በጤናዋም በምንዋም በኩል ደዚህ ደረጃ ናት ብዬ ያሳየሁት እኔ ነኝ ስለዚህ ልዩነቱ የቱ ጋር ነው የተፈጠረው? የኔ ጥያቄ እናንተ ልጃችንን እንዳናይ ተከልክለናል ካላችሁ እነሱ ደግሞ እንደውም የትምርት ደረጃውን ሳይቀር ወስደን ያሳየነው እኛንን ይያሉ ነው። ስለዚህ የቱ ጋር ነው ልዩነቱ የተፈጠረው? ልዩነቱ የተፈጠረበትም ቦታ ለንገር። እሺ ልዩነቱ አንድ ሞባይል ተለካለች እናቲቱ። እሺ እናቲቱ ተለከና ያ ሞባይል ላንች ሆና ስንገናኝ እንነጋገራለን ትላታለች። ያ ሞባይል ሲም ገዛውና አስገባውና ሰጣዋት። ኢሞ አፕሊኬሽን ሞልታበታለች ገብቷል ፊልፊት እንነጋገራለን ይሄንን ምስጥ ሁለታችን ነው ምንነጋገሩ አሳዳጊነት ማወቅ ያለባትም ለብቻ ነው ምንነጋገሩ ትላለች እቺሊ ተሰማት ሌላው እሱን አንድ ወቅት ላይ አገኘው አንድ ወቅት ላይ አገኘውትና ስሙን ጠራውትና እነቴ ነው በኢሞ ተገናኘንና ወንድም ያልኩኝ እቺሊ ለኔም ላንተም ሊናት እኔ መውጣቴን እንጂ መግባቴን አላውቅም አገር አቋራ ድንበር ተሻጋሪ ነኝ ነገሶ እና እንጨ ተሰባሪ ነው ገብቷል ከኔም የተወሰነ ነገር ይውጣ አንተም እንዳባት የተወሰነ ነገር አምጣና መታሰባ ይሆንናል አንድ ነገር እንግዛላት ቋሚ ወደፊት እንተዳደርባት አልኩ እነቴን ነው ና አንተ ናና ሰርፕራይዝ ታደርጋለህ አልኩኝ እነቴን ነው ቀለደብኝ እኔ አዘንኩኝ እነቴን ነው ምንድነው ይሄ ልዩነት ለመፍጠር ነው ያደረኩኝ ለማቀራረብ ነው አይደለ እንዴ ሰውም ሁሌ ቋሚ አይደለም እና ያንን ነው ሌላው አመት ባል ስመጣ ቤታችን አትመጣም ነው አመት ባል ስመጣ የወላጅነቱ አባን ናቸው ቤታችን እንኳን መጥቶ መመርቆ ባሉ የማ ወላጅነቱ የዚች ወላጅነቱ አያት ቤታችን መጥቶ ጻራ መርቆ እኛም መርቆን አብረን ተጫውተን ውለን ባህላዊ ጨዋታች ተጫውተን ሌላው ሁለተኛ እሷ ታናሽ ወልዳለች ይሄ ታናሽ ትንሹ ልጅ እስከተላንት ማታ ድረስ እንኳን ቤቴ ነው ቤታችን መጥቶ አጥንቶ ምን ብሎ አምጭቶ ታላቋ የኔቷ ልጅ አስጠንታው ምን ብላው ነው ምትደሩ ቤተሰባይ ተሰሰሩ እንዳለ ነው ያለው ባለፈው ስትመጣ የቤት ስራ ሰርታ ነው መጣችሁ የቤት ስራ ምንድነው ልጄን ልጅነት እዚህ ጋር ነው ተመልከታ ልጄን ለሽርሽር ብዬ ይዤ ወጣና ልጅናትና በዛው ይዤ ጠፋለሁ ነው ወዲህ ይጀዳሉ ነው ያ እሷ ከመምጣቷ በፊት እናንተንም በመናወቃችሁ በምን በስልክ ወዲያው ደረሰ ልጅ ላይ ማወራችሁ እዛ ጋር ያሉት ለኛም ለሷም በሰም ናቸው ለባለቤቴ ደወሉና ተጠንቀቂ እንዳትለቂያት አብሮ ይዋል እንትን ይባሉ ሽርሽር ምናምን ብላይ ዛምጣጣ ቆነ ዳግም ጻኗን ልጅቷን እንደማታገኝ እወቂያሉ እቺ ሴት ትልቅ መስዋዕትነት ከፍላለ ለልጅዋ ማደግ እኔም ብሆን ከፍቷል ወላጅነታቸውን አልካርንም ስለዚህ ለምንድነው መወሰድ የተፈለገው ለምን መጥምጥቷ ላይ ተሰኖ አመጣሉ ይዞኮ ውጭ ሀገር ሄዳሎ ይጃት ሄዳሎ ናቹ ባለፈው ተፈሩ ውጭ ሀገር ብትይችልኝ ዲግሪ ነው ምንድነው ያዘቹ በሚተመረቅበት ሄዳ መሰራበትን ቦታ ወዳደቀው ሁላችንም ጥሩ ወዳደቀ ወን ጥሩ ድንድ ገጥማት ይችላል ግን ትምርቷን ጨርሳ ያለችበት እንትን ደረጃ ሄዳ ወደፊት ቋጣጣ አታጫጥ ሴልኝናት ላንቺም ለኔ ማጥቶንም ለባሏን የልጆችን እናት ሆና ላግብታ
ገብቷል ወቀቱን እናስጨብጣት በቃራ ፍቅር ሰተናት እናሳድጋት ወለ ነው እንጂ የምንከራከረው ሌላ አይደለም እነ ልጦረኛ አይደለም ጥሩ ደረጃ ላይ አይደለም እነት ለመናገር እዚ ላይ ጣልቃ ልግባ እየተነገረ ያለው ሐሳብ የሚያስማማ ሐሳብ ይመስለኛል ወደ አንድ የሚያመጣ ሐሳብ ይመስለኛል እነቱ ይሄ ከሆነ ቆይ አንድ ጊዜ ከስሜታችን እንጽዳ ችግሩን ለመፍታት እቺ ልጅ መካከላችን አለች ልጅቷንም እናስብ በልጇ ላይ የሚደርሰው ነው የስነልቦና ጫናም እናስብ ይሄ ነገር እየቀጠለ ከሄደ ልጅቷም ልትረበሽ ነው ነገጧት ስለዚህ እሷን ለመታደግ ነው እናንተን እዚህ ቁጭ አድርገን ምናነጋገረው ይሄ ከሆነ እነት አሳዳጊ አባት ያሉት ነገር እነት ከሆነ ለልጅቷ እናስብ ልጅቷ ነገጧት መልካም ነገር እንዲገጥማት እኛ በጋራ ሆነን እናሳድግ እናትነታችሁ እናትነት ነው ለማንም እናት መሆንሽን አንተም አባት መሆንን የከለከለ ማንም የለም ልጃችሁ ናት የሚል እነት የእነት መካከላችሁ ካለ ማያስማማችሁ ነገር ታዲያ ምንድነው ኦኬ እዚህ ጋር እንደ ነገር ልንገርክ አው ሞባይል ላለው ነገር ደወልኩኝ ስልክ ከመምጣቴ በፊት አሳዳጊ እናቴ ማለት ነው ደወልኩላት ደውላት ጊዜ ሁሉ ጊዜ ብር ያወጣሁኝ ከመደወል ካርድ ሞልቼ ከመደወል ሙሉ ለሙሉ ቫይቨርም ዋትስአፕ ሞልቼበት ስልክ ልክላታለሁ አንቺን ከማስቸገር አሊያ ትይዙ እሷ ትይዟለች ልጅቷ ትይዟለች እሺ ልጅቷ ትይዟለች ስለዚህ በመደውልበት ሰዓት እሷንም አገኛታለሁ አንቺንም ደውዬ አምጫገናኝ ከመልሽ ብዬ ስልኩን በጓደኛዬ ላኩኝ በጓደኛዬ ልከላት ያቺ ጓደኛዬ እቤት ድረስ መጣ አስላከች ልታገኛት አልቻለችም ልጅቷን አሁን ተመልሳ አስላከች ልታገኛት አልቻለችም እስከ ማታ ድረስ ጠበቀች እቺ ጓደኛዬ ጠብቀ ማታ ስልኩና የመጣላት ነገር ሄደ ኦኬ ሲሄድ ጊዜ ያኛው ስልክ አለ ታላቅ ወንድሟ ደወልኩኝ በማግስቱ ደውዬ ይሄ ኮርኪ ስልክ ነው የላክሹ ከፈለክሽም ታላቅ ወንድሟ አለ ማለት እዚህ ጋር ምን ያገናኛል ነው አው ደውሎ ማለት ነው እና ይሄ ኮርኪ ስልክ ምን ይሰራል ከፈለክሽም ይሸጥልሽና የሆነ ቦታ ይሰጣቸዋል ለእናትሽ ወይ ለሆነ ሰው ይሰጣል አለ ይሄ ኮርኪም ስልክም ቢሆን ሰዋገረ ለፍቼ 50 ሳንቲም ልግዛት ገብቶኛል አይ አይደለ እንዴ ላቋርጥሽ ነው ይቅርታ ይሄን ነገር የተናገረው ከዚህ ጉዳይ ጋር ግንኙነት ያለው ሰው አይደለም ስለዚህ ቤተሰብ ነው ገብቶኛል በቀጥታ ወደ ጉዳዩ ነው ኦኬ በቀጥታ ወደ ያን ነገር አለኝ ተኩት ማለት ነው ያን ስልክ ሲሰጠው ማለት ነው እንጂ እኔ እዚህ ውጪ ወጣለሁ የሚል ቃል አልነበረኝ ኦኬ ምንድነው የዛሬታችሁ እናንተ ምንድነው አሁን እየፈለጋችሁ ያለው የዛሬ አመት መጥቼ መጣሁኝ ጧት ነው የገባሁት ጧት ስገባ ጊዜ ጎረቤት ሁሉ መጥቶ ሰላም አለኝ የጎረቤት ልጅ ሁሉ መጥቶ ሰላም አለኝ ጧቱ ደውዬ ስደውል ጊዜ ሁለት ወንድምና ህተማሞች መጥቶ ኤርፖርት ይቀበሉኝ አልኩኝ ደውዬ ስል ጊዜ አሁንም ወንድሟ ነው ያነሳው እንደዛ ስለው ጊዜ አይ አሁንም ይተኛሉ አለኝ ማለት ነው እሺ አልኩኝ ተውኩኝ ታናሽ ወንድሟ መጥቶ ተቀበለኝ ኤርፖርት ልጅቷ አልመጣችም ማታ ጠዋት ገባሁኝ እስከ ማታ ድረስ አልመጣችም ልጅቷ ማለት ያንቺ ልጅ አዎ ልጅ አልመጣችም ኦኬ እሺ አልኩኝና ተውኩኝ ወዲያውንም እናትየው ከወንድሟ ጋር መጣ እንኳን በሰላም መጣሽ ብላ መጣች እንኳን በሰላም መጣሽ ሰላም አለችኝ እንትን አልኩኝ አባትየው የለም ፊልድ ነው ምንም አላስቻለኝም ማታውንም ገባሁኝና ሄድኩኝና ቁጭ ብላ እያጠናች ገባሁኝና ልጄ ሆይ አልኩና ቁጭ ብላ እያጠናች ነበር ኤርፖርት መጣሽ አልቀበልም አልሽኝ ሌላ ባዳ ሰው መጥቶ እኔን ሰላም ሲለኝ አንቺ ለምንድን መጥተሽ ሰላም ያላልሽኝ ብዬ ጥዬ ወጣሁ በጣም ብዙኝ ማለት ነው ጥዬ ወጣሁኝ ኦኬ በማግስቱ ማየሁኝ ገብታ ሰላም አላለችኝም እኔ መጣሁት በአራት ዓመቴ ነው ከስግደት ሀገር መጣሁ በሶስተኛው ቀን ውጭ ስታልፈ ራሱ ከበሬ ነው የምታልፈው አዎ እኔን እየጎተትኩኝ ሰላም ምምላት እኔ ሰላም በይኝ ልጅ እያልኩኝ እያቀፍኩኝ ሰላም ምምላት እሺ ሮጣ እኔ ስታይን ጊዜ ሮጣ የት ገባች እቤት ገባች አልኩና ተከትዬ ሄድኩኝ ገባሁኝ እቤት ስገባ ጊዜ የለችም ታላቅ ወንድሟ አለ የታለች ልጅቷ ስለው ጊዜ ኧረ አልገባችም አለኝ እሷ በዛ ፑል ገብታ ወጣ እሷ የምሰራበት ቦታ አለ ሄድኩኝ እኔ ምን አጠፋሁኝ እናቴ አልኳት ምን አጠፋሁኝ እኔን መታ ሰላም ማትልበት ምክንያት ምንድን ነው ምን ተፈጠረ ቤተሰብ አልነበርንም
بيجي سنة كرجز إنتي تلاقيش من أم بلاش سام تقود أشات لا ليجتو تقود أشات ودي أقول من أم نجنت لاش سوق أنزكتا ودي بيتمتع ودي بيتمتع لا بوز ساعات يهر ترى فكرن أورن يعني يوم تدرجون قرا درج إيش جابوا مت أبيات جابات شو سويتو أنا بيت جابش شو وات أون هيت كوني كتير من الناس تبى تجيب اللاشنو أصلًا كنت أنا سانكو سلام على لتشم وندم ما ماله إيه نقول لمن ديل هون شاله لمن جبت سلامات لينيم مدير تفتح أشن بيت سبنا تأشن ديت من هو أنا زيكا كوان دكزي زيكا لاسكوم شكرتا شكرتا أسد داجينات أسد داجابات لجيش أنشين سلام من داتل أدركوا أنت بمن أي مكياج نين أقول وين شاله جبتون يا أنت تيجي سوق يعلم يكرتا سوق يعلم أسد داجابات يعلم أنت تيجي كل تجلس لفة ليش متى كارتها متوالاني متى شو؟ ليش عندك تسمش تفلقيالش؟ ليش سلام عندك ليش تفلقيال؟ ليش حتى قبلش وناش ترى نشين عندك تايت عندك تاشا تفلقيال؟ قل ليش أنا نيا درجة شايد لهم؟ سنتي هيدش أصدقين ناتجا هيدش إن ليش سلام على لتشيني مالش؟ السام أصدقين ناتم تقول تاچنا أبراشو تملي ساتشو متاچو بزونكر أور راچو أوران إيه نكر بسلام كتنا كعكراچو ليش أنتين متى سلام لالي مالتوا؟ أصدق جنات من هذا رجعتشو نقدر عليه من هذا. إذا تيجي قال لمن هيج سلام بيت بالثلاث هيج إن دزيادة ركي بالثلاث هيج النبي تسوي شنو النقري بالثلاث لجيتوا أنت ثلاثة أتارقم أتارقم. ملكا من قدي ما تعلو أصدقي ودان شيء ما تعلو. أنا بالزوج أنا مالت نزوج أنا ماتا بقى أنت لا وندم مشن أوكي مكانت ماني اللي مدلنا إذا تيجي قال لين النقر. يا تشاتي وتعبتن جزي مني الكوباتن جزي أنا كنت يكون دم عقارة كنت شاركي أندينو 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 بيجي لبيجي لمصر الدات وتشي شابونا نلال لنا الكو سال جزي بما جزتو هيكونا لجونا البشي هيكون أنا لبشي هيكون ينا هاي أنا راسي أنا مونين جات النهون من عم بلا علي دم مالك ما لجيش لجي ستلين من عم نقرأ على الكويم لجون جوتا لجين تنش نشي وتا. أنتي قني زانكن للجيش إنديت تتشات إندي هيدش سواء قرن ديت إندي هيدش. بيجي لما سردات. أوكي. يعني لما سرداتنا. كذا بس. ليج فكر نفلق علن يالونه عندي أسد أجوش رقمو هنا الكل كلن يام ينسو فكر إند تاجين أباتنا ناتنا تو عندي تاوق ينكرنات يركنو ياسد أجنونو يالو يالوت سلذي مسوق أمي يهدا بزو أبدي لأكره رباشة ميشلاتشون نكروشنو ينكركن ينبرونا من الوقت كذي بوهلا مثل ما قلنا يتو سنة ديك أسد أشوالو من دونو يالله بزيا قاملي من دونو تجروهن لاني تجرو على تاجين يالله فو نكروش بركاتا بزو نكروش ألفو بزو نكروش ألفو Indah nanti gabanyal semetish. Banci buat amu nu balcilem, iga banyal semetish. Masalah tu si semeti gabanyal. Asal dah gugur cuma karya lain negara. Selesai, ini negara band madrak leam tuan. Mas tarik encilal leh. Mak bapa encilal leh. Kamu tak kisah jamur yang setaman kuatlo. Ishi ishi. Kau anda kisah. Gabtunya. Idrual leh. Mitik bapa buat idrual leh. Inna su mal karu. Lihat cunate. Al karu. Inna anta mula tak cun al kada cun. Al karnam. Selesai, ini kal leh. Rek, Allah ni masih nyala. Baca cuci itu sendiri. Oh, mai kuantar barang. Aku, aku bezi hulat tamat tafat tarik tabalu cikgu. Ya, ustaz ini ni agak betul salam belanata. Ustaz itu awak tak abang ni setel. Tamat tweet aja nak beraj. Tamat tweet dia mu anu dek anu tak ada fadlak. Kena tu masalah tu minna ustaz nak kerok asalnya. Mat aja ustaz, kau mat aja buahlah. Ya salam malah, mata hidup. Ya ustaz dia ikut minna ber. Enanti dia minna nak ke arah wajar setuju. Ya mat aja lilib setar lebelah lelai minal tayak sini belah mat aja. مت هلاش مت كركن سواغنس هي راس ما تهلاش سمات تمدلاش ستات أنا جيني وات نيالش شو نتوانو ست متى ستات أنا جيني أشات كنت إياكي لطيقك شوف هاللي قال له على أشات لجتو تقرش اللي الرداو دي نيالش شاد لا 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 تقرش اللي الرداو بعمل ما قرنوت ولا شيء هيرش لا أطيقك أشين إيه إنت إياكي لجتو أطيقك أشين خمسة ولا ساعات كلام شو من ساعات أوكي بس أستني أوك أنا كونو وسوستنيا كنا كوني متاوك زيكونو أنا قبل شيء كون بسوستنيا كأن يا مجمرة كنا لا يجين بولا تنيا كلا يجين بسوستنيا كنا كويت جينو لا مجبات موكرن الصمت إياك إياك تني عفيف عن تنفش التنفسكم اسكي الناتير الرداش لا من دنو تلاشين يرش بلا نيت إياك تشت حتى إياك أسي جمر الصوم أسكمة تشلات أباتي يو يمدلسوا عينة ملس سايوان يتأيك أشوف
እሷን ጠየቀቻት አስረዳቻት እንደዚህ ነው እንደዚህ ነው እንደዚህ ነው ጠየሽ ሄድኩበት ምክንያት እንደዚህ ነው ለናቴ ሀፍት ማምጣት ሲገባኝ ልጅ ስለወለድኩ ጸንቆይ ነበር ከዛ በኋላም እንደዚህ ሆነ ምን ነገር ማይፈልገው ነገር አፏ ተሳስቷ ተናገረች በጣም ተናደደች እንደዛ አርገሽ ቢሆን ኖሮ እኔ የት ነበር መታገኝ አሁን ከነሱ ጋር ስለሆንኩ ስላገኘሽ ነው ወይ በዚህ ነው የተጣሉት ጥሩ እሺ ልመለስ ወደ አሳዳጊ አባት ሊያግባቡን የሚችሉ ነገሮች አሉ ያለፉት ነገሮች አልፈዋል ብዙ ክፉም ደግም ጊዜ ያሳለፋችሁ ሰዎች ናችሁ አንድ ሊያደርገን ሊያግባባን የሚችል ነገር ስላለ እስኪ የተወሰነ ለቃልስ አንድ አጋጣሚ መናገር ፈልገው ነገር አለኝ አባት ነኝ ብሎ የቀረበው ሰው ግን እስከ 15 አመት ድረስ እኔ ሄጄ ያሳየሁት ጊዜ ከሆነ በቀር ልጅናት የትናት ብሎ የጠየቀ ሰው አይደለም ለራሱ መልሳለታለች እናቴ ትሻለኛለች የተሟላ ነገር እንኳን ባታደርግልኝም ባትፈልግም እየመጣሽ ትጠይቀኛለች ብላን ያለቻት ለሷ ለራሷ ስለዚህ አሁን በ15 አመቱ በጣም ከሚገርመው ነገር የሱ ጥያቄ ነው እና ብሶ መገኘቱ ነው ማዝናው እኔ የምለው በቀደም እቤት መጥቶ ነበር አሉ እኔ ፊልድ ላይ ነኝ ፊልድ ላይ ሆኜ እቤት መጣ ኃይለቃን ነው አሳዳጊ በደለሽ ብሎ ነው የተናገራት አሳዳጊ አልበደላትም እሷን በሃይማኖት እንትን ተብላ አደገች ለይናት እነቴን ነው የምልህ አሳዳጊ በደለሽ ብሎ ቤቱ ስነገራት ቁጫል ባለ ቤቴ አንቺ ቁጭ ብለሽ ነው እንዲያለሽ አልኩኝ አዎ በመስረቱ የወንድ ቤት ነው ወይንም የወንድም ቤት ነው ማለት ይችላል እንደዛ ማለትም ባልተገባ ነበር ትልቅ መስዋዕትነት ነው ከፈነላት ለዚህ ልጅ አንድ ደረጃ ላይ ለማድረስ ገብቷል ሌላው ለኛ ለይ ተለይታለች ለምሉ ጥያቄ እኛ ለየንም አመት ባልቀን ተዝልሻል እኔ መስዋም ታይዘን ቤት አልመጣንም መጣ እኮ አልኩኝ እኮ መጣሁኝ ከዛ በኋላ ነው ነገሩ ተበልተ ተጀመረ ያልኩት እኮ እንኳን አድረስሽ ለማለት ቤት አብረን እጄ ቁጭ ብያመጣ አላም በዚህ እዚህ ስራ እኮ አንተ እኮ ይዛት መጣክ አብረን ቁጭ ብለን ተጫውተን የናትነት ፍቅሩ አንደሰታት እንድንጫወት ነይ ብለኝ በየቤት ጠርቼ አብረን ጎን ለጎን ቁጭ ብዬ ስንጫወት አብረን አልተጫወትንም ተጫወትን እናትነቷን እናፈኩሽ በሊሞት ተናገረኝ ከሰዓት አንዴ ሰዓት እንትን ብላ ሰዓት ምክንያቱም አድማጮችን አሁን ቀደም ብዙ ጥያቄዎች ከአድማጮቻችን እየመጡ ነበር ምክንያቱም በተለይ የዛሬ ባለ ታሪካችን ወላጆችን ቻሌንጅ የሚያደርጉ ደግሞ የሚፈጥሙት ጥያቄዎች ነበሩ ምክንያቱም እነዚህ ወላጆች ጥያቄ ቀደም ሲል እንግዲህ ልጅቷን እንውሰድ የሚል ስሜት የነበሩ ስሜት የሰማቸው አልመጦች ነበሩ እና ስለዚህ ያው በሂደት አውቀውታ ላይ ጥያቄ አለ መሆኑ ነው ግን አንድ ጥያቄ እናንተ ልጠይቃችሁ በአሁኑ ጥያቄ ለመጀመር አቆቆ ግድ የለም ቆሽ እንመለሳለን ግድ የለም እሱ ላይ ምክንያቱም አሁን ይሄ በዛሬ የሚያልቅ ታሪክ አይደለም አንደኛ ደቂቅ እንትን አለ ሰዓት ግድ ፕሮግራሙ ይቋረጣል አንድ ጥያቄ ልጠይቃችሁ እና እነዚህ ልጆች ያው መስዋዕት እንደከፍለው አሳድቀዋት ልጅ ከእንግዲህ ከነሷ ጋር ብትኖር ፍቃደኞች ናችሁ አይደለምችሁ ምንም ችግር የለውም ምንም ችግር የለውም እኛንም ትጠይቅ ቆይ ችግር የለውም ችግር የለውም ለምሳሌ ሁለታችሁም ፍቃደኞች ችግር የለውም እስካሁን ለከፈሉት መስዋዕትነት ዋጋ ሰጥታችኋል አዎ ሰጥተን ብሰጥተን ልክ እነዚህ ሰዎች ደግሞ እነዚህ ልጅ ዋጋ እናንተ ከፍላችሁባታል አይደለም ልክ እቺ ልጅ ዋጋ ልትከፍሉባት መጀመሪያ መነሻ እነዚህ ሰዎች ስለወለዷት ነው ባይወልዷት ኖሮ እናንተም ዋጋ አትከፍሉም እቺ ልጅም ከእናንተ ጋር አታገኟት ነበር ስለዚህ እቺ ልጅ ትንሽ ተጋብላ ነው ቢጠይቋት ወላጅነቷን ኦክናን እንደሰጡላችሁ ይፈልጋሉ በዚህ ሙሉ ፍቃደኞች ናችሁ እንችካለን ያ እና ሳጥሩ ግን ሰዓት የለን በቃ አይ አይ ብቻ ወቸ ከለከለ ነው ያው ፈልጉ ኩሙነ ወቸ ከለከለ አብዲ ወላጅ እኮ ነው አሁን ሰዓት የለንም አላናሽ ቀጣይ ሆኑ ነገሮችን አሁን እዚህ ላይ አይደለም አሁን ስንወጣ አንድ ለሰብስበን የምንነጋገራቸው ነገሮች ነው አሉ ቀጣይ ሆነ ቢሮ ውስጥ የምንነጋገር ነገር ይኖራል ግን አብዛኞቻችን እንግዲህ ጥያቄዎች በርካታ ጥያቄዎቻችን እየጠየቃችሁን አድማጮቻችን እነዚህ ዛሬ ባለ ታሪኮቻችን በወላጅነት በኩል እቺ ልጅ በእነሱ በኩል ለማደጋት ሙሉ ፍቃደኞች ናቸው አሳዳጊ ወላጅ ችም ደግሞ እነዚህ ሰዎች የባዮሎጂካል ወይ ደግሞ የትውልድ የደም ወላጆች መሆናቸው እውቅና ሰጥተውላችሁ ከልጆቻቸው ጋር መገናኘት የምትችሉበትን ሁኔታ በሙሉ እንደሚያመቻቹ በእናንተ ስም ቃል ገብተውላችኋል ቀጣይ የሆነውን ስራ እንግዲህ የርክም አድ ቲም አብሮ ይሰራና ምላሹ ይዞላችሁ ይመጣል መልካም እንግዲህ አድማጮቻችን በቀጣይ ያለውን ነገር ምናሳውቃችሁ ነው የሚሆነው እዚህ ስቱዲዮ ተገኝታችሁ ግን ወላጅናትም ወላጅ አባትም እዚህ ስቱዲዮ ስለተገኛችሁ አሳዳጊናትም አሳዳጊ አባትም እዚህ ስቱዲዮ ስለተገኛችሁ እጅግ በጣም ከልብ አመሰግናለሁ ቀጣይ ስራዎችን ከእርቅ ማድ ጋር ሆነን ከዚህ ሰዓት ጀምሮ አብረን በበርካታ ጉዳዮች ላይ እንነጋገራለን እንወያያለን እንተስኑ ሲልማ ያስተናገድኩ እስከዚህ ሰዓት ድረስ ፕሮግራሙን መርቻለሁ አብዱላኪም ኑርና ዮናስ አሰፋ የናንተን መልእክት ሲቀበሉ ነበር እንግዶቼን ያው ስላመሰግንኩኝ ነው ስንመጥራት ለማልችል ትግስት ወልተንጉስም ከኛ ጋር ነበረች ፕሮግራሞቻችንን በዚህ ፈጽመናል ቦሌ ደንበል ህንጻ 5ኛ ፎቅ